ነሲሃ ኢስላሚክ ሚዲያ ሰብስክራይብ። የምንችለው በአካል በንብረት በመነየትም በማንኛውም ነገር እንሻላ ከጎናቸው ልንሆን ይገባል ለማለት እወዳለሁኝ። በመቀጠል ሌላው የምለው ነገር ምንድን ነው? ቅድም የጀመርኩት አንድ ነገር ነበረና በተለያዩ ሀገራት ያሉ የሙስሊም ጠሎች ወይም የሌላ ሃይማኖት ተከታዮች የሆኑ ግለሰቦች የተለያዩ ቪዲዮዎችን እየሰሩ ይገኛሉ። እሱም ቪዲዮ ምንድን ነው? ከቤተ ክርስቲያናችንን ምንድን ነው አክራሪ ከሆኑ ግለሰቦች ቤተ ክርስቲያናችንን እንጠብቃለን፣ ቤተ ክርስቲያናችን እየተቃጠለ ነው፣ የተለያዩ መሰል ነገሮችን እየተናገሩ ነው ያሉት። ቪዲዮዎችን አቀነባብረው ይሄንን ነገር በቁም ነገር ይዘው እየሰሩበት ነው ያሉት ማለት ነው። እንግዲህ እኛ ሞጣ ላይ የሁላ ክስተት ሲከሰት በአንዲት ጀንበር 4 መስጅዶች ሲቃጠሉ ሌሎችም ወደ ኦልሞስት ወደ 35 መሳጅዶቻችን ሲቃጠሉ ሌሎችም ቆርቆራቸው እየተነቀለ እየተመለሱ ብዙዎችን መጥቀስ ይቻላል። ሀቂቃ ማለት ነው ሰው እየደረሰላቸው ከፈረሳ የቆሙ ማለት ነው። ያው ትላልቅ መሳጅዶች ሳይሆኑ ቆሮ መልኩ እንዲህ በግለሰብ መልኩ እነዚህ እንዴት እኛ ለነዚህ ሁላ የጮሆ ያለ ግለሰብ አልነበረም ወይ ደግሞ እንደዚህ እኛ ተበድለናል ተጮሆን ይሄ ሁላ በደል እየደረሰብን ማለት ነው። ሌሎችን ችግሮችን ተው እርሷቸው፣ ግን እነሱ ገና ለገና የራሳቸውን ጥፋት ለመሸፈን የሚገርም ቪዲዮ ትላንት አንድ ወንድም ልኮልኝ ነበረና ኢንሻአላህ እስኪ ትንሽ ላሳያችሁ ወዳለውኝ እንደሚታረዱ በጎችም ተቆጠርን። ጌታ ሆይ አንተን የሚያውቅ ይሰደዳል። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 36 መጽሐፍ ሲናገር ለቅዱሳን በመልእክተ ይሁዳ እና ሰባኪያን ምእመናን ላይ የሚያደርሱት ጥቃት እቃወማለሁ። እኔም እቃወማለሁ። መንግስት ለአገር እድገትና ብልጽግና ትልቅ አስተዋጽኦ ያበረከተች ቤተ ክርስቲያንን የመጠበቅ ግዴታ አለብን። እኛም ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ብሔርንና ፖለቲካን ተገን በማድረግ የሚደርሰውን ይህን የሃይማኖት ጥቃት ልናወግዘው ግድ ይለናል። ዛሬ ዝም ማለታችን ነገ ብዙ ዋጋ ያስከፍለናል። በሶሪያ፣ በቱርክ፣ በተለያዩ ሀገራት ያየነው ነገር ሳይመጣ ዛሬ ከቤተ ክርስቲያናችን ጎን ልንቆም ይገባናል። የብርሃን ዓለም ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 8 በሕይወት ሆነን ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት አዎ፣ እኔንም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ነገር እያሳስበኛል። በሀገራችን በክርስቲያኖች ላይ የሚደረግ ለማንኛውም ይሄንን ትንሽ ካሳያችሁ ይበቃል። የነዚህ የራሳቸው እንግዲህ ምን ላይ ምን ያህል ትልቅ ስራ እየሰሩ እንደሆነ ግልጽ ነው። የኛዎቹ ሀገራችን ሙስሊሙ ግማሹ በማክፈር ላይ ዘመቻ ይዟል፣ ሌላው ደግሞ የራሳችን መሳጅዶች እየፈረሱ በሌላው ግለሰቦች ደግሞ የተሰጠ መሬት ራሱ እስከ መነጠቅ እየተደረሰ ሙስሊሙ ተኝቷል። እነሱ የቆየን ቤተ ክርስቲያኖቻቸውን የቆየን አሁን የፈረሰብን አሁን ነው እንደዚህ የሆነብን እያሉ እንቃወማለን እያሉ ይኸው እንደዚህ ድምጻቸውን እያሰሙ ሙስሊሙ በዳይ ለማድረግ ወገባቸውን ታጥቆ ተነስቷልና፣ አንተ ወንድሜ የት ነው ያለኸው? ነው አንተ ምን እየሰራ ለዲን ምን እያበረከትክ ነው? ለምንድን ነው ሁል ጊዜ ከላይ ያሉትን ብቻ እንዲሰሩ ለምትጠብቀው? ማንን ነው የምትጠብቀው? አንተ ለዲን ስትታገል ማለት ነው፣ ለዲን ብለህ የምታስብ ከሆነ ሌላው ግለሰብ አንተ ስትሞት እኮ ነገ ከአንተ ጋር አይደለም ያ ሰው የሚቀበረው። አንተ ስትቀበር እኮ እሱ የሰራለህ ስራ አይደለም በአንተ በኩል መቶ የሚመዘገብልህ፣ አንተ በሰራው ልክ ነው የምታገኘው። አላህ ዘንድ የምትተሳሰበው አንተ የሰራው ነው እንጂ ማንም ሌላው ሰው የሰራውልን እናት የሰራችልን አባት የሰራልን አይደለም ነገ አላህ ፊት ይዘ የምትቀርበው። ለዲን የምትሰራው ነገር ሊያሳስብህ ይገባል።
በተለይ ስፔሻሊ ወንዶች፣ ሀቂቃ እውነት ለመናገር ወንዶች በጣም ተኝታችኋል። ከይቅርታ ጋር ሼር ብታደረጉት ግን ደስ ይለኛል። ብዙ ሰው ሼር እያደረገ አይደለም፣ የገባውም ሰው እየወጣ ነው ማለት ነው። ለምን እንደሆነ ባላቅም እና የዲናችን ጉዳይ ምን ያህል እያሳሰበን ነው? ምን ያህል ለዲናችን እንደው የዲናችን ጉዳይ እንቅልፍ የነሳናል? ምን ያህሎቻችን የቤተሰቦቻችን የሀገራችን ላይ እየተከሰተው ያለው የሙስሊሙ ጉዳይ ሌላው ቀርቶ ራሱ የተለያዩ አሁን ጎርፎች በተደረጉበት ራሱ ሚዲያዎች ከስንት ጊዜ በኋላ ነው የዘገቡት፣ እሱም ጨረፍ ጨረፍ አድርገው ማለት ነው። ይሄ ሁላ ከምን የተነሳ ነው? ከሙስሊም ጠልነት ነው። እና ሙስሊም አንተ ለራስ ለመስራት የራስህን ሚዲያ ለመፍጠር ያለህን ሚዲያህን ለማጠናከር ምን ያህል ከወንድሞች ጋር ትግባባለህ? ምን ያህል ከወንድሞች ጋር የተሳሰረ ግንኙነት አለህ? ሁላችን በአሁኑ ሰዓት እውነት እንደው ሀቂቃውን ከተነጋገርን ራስ ወዳድነት፣ እኔው ራሴ ልስራ፣ በቃ ራሴው ልኑር፣ ራሴው እንጂ ለዲኔ መስራት ያለብኝ እኔ ከወንድሜ ጋር ነው፣ እኔ ከእህቴ ጋር ነው የሚለውን ነገር አናስበውም። ማለት ስንቶቻችንን እስኪ በህብረት የሚሰራው ስራ ምን ያህል ውበት እንዳለው፣ ምን ያህል ጥራት እንዳለው፣ ምን ያህል አላህ ዘንድም ተወዳጅነት እንዳለው የምናውቀው ስንቶቻችን በህብረት የሚሰራው ስራ ውጤታማ እንደሆነ ማለት ነው። ነገር ግን እኛ በቃ ዱንያ አሸንፋናለች። የምንሰራው ሁሉ ነገር የዱንያን ብቻ የነገውን ወደ የአኺራውን ጉዳይ ረስተነዋል። ኑ እንደራጅ። እኛ እንደራጅ ስንል እኮ ለማረድ ለእነሱ እንደሚሉት አረዱን ቆረጡን እያሉ እንደሚሰብኩት ሳይሆን እኛ ኑ ተደራጅተን ቢያንስ እውቀት ከሌለን እንኳን እውቀታችንን በደንብ አጠናክረን እውነታውን ኑ እናሳይ ነው። እህቶች፣ ሴቶች በሴቶች ተደራጁ፣ ወንዶች እስቲ በወንዶች ተደራጁ። በተለያዩ ሀገራቶች ወላሂ እኔ አሁን እዚህ ባለሁበት ሀገር ላይ የሆነ ጊዜ የተወሰኑ እህቶችን ለማነጋገር ሞከርኩኝ ማለት ነው። ማለት እንደራጅ የሆነ ነገር እስኪ ቢያንስ እንኳን እንዲህ ችግር ሲፈጠር ወይ ሀገር ላይ ያሉት በመሳጅዶች ዙሪያ ሊሆን ይችላል፣ ስለ መጅልሱ ዙሪያ ለምሳሌ ሀሽታግን ለመስራት ሊሆን ይችላል። የተለያዩ ነገሮች ማለት ነው። የተወሰኑ እህቶች ነበሩ፣ በጣም ጠንካራ በዚህ ጉዳይ ላይ በደንብ የሚሰሩ እህቶች ነበሩ። ከጊዜ በኋላ በቃ ተስፋ እየተቋረጠ እየተሟጠጠ መጣ። እስከ መቼ ድረስ የሚለው ማለት በዛውም ልክ ደግሞ ማን ነው የሚያደራጀው? ይሄ ግሩፕ እውቅና አለው ወይ? ይሄ የሚደራጀው ወይ ደግሞ የሚያደራጀው ሰው የሆነ እውቅና ያገኘ ሰው ወይ ትልቅ ሰው ነው ወይ? ትልቁ ድክመታችን እዚህ ጋር ነው። ለምን ግዴታ ከላይ የሆነን ግለሰብ ስለምንጠብቅ ማለት ነው። ይሄንን የምንጠብቀው ግለሰብ እስኪመጣና እስከሚያነቃህ ድረስ ደግሞ የነቃው ነግቶ አንተ እዛው ባለህበት ከነበርክበት ለመመለስ ከረፈደ በኋላ ደግሞ ይቆጭሃል። እኛ ስደት ላይ ያለው በስደት ባላችሁበት ተደራጁ፣ ለዲናችሁ ዘብ መቆም ቻሉ፣ ለመሳጅዶቻችሁ፣ ለእናት ለአባቶቻችሁ። ግዴታ እናት አባት የሚባሉ እኮ የወለደች እብ ላይ ያማጠች እናት ወይ አባት ያስተማረ ያሳደገ አይደለም። ሙስሊም ኡማው እኔ ሙስሊም አባቶች አባቴ ሙስሊም እናቶች እናቴ ናቸው ለእኔ ማለት ነው። ምክንያቱም አንድ ነን፣ ላኢላሀ ኢለላህ ሙሐመድ ረሱሉላህ ስለሚያስተሳስረን ቤተሰቦች በቤተሰቦች የነሱ ጉዳይ የነሱ ማዘን እኔን ያሳዝነኛል። የነሱ ውድቀት የኔም ውድቀት ነው። ስለዚህ እኛ ቢያንስ መግባባት፣ መተሳሰብ፣ አንድነት መፍጠር መቻል አለብን። እኛ እዚህ ጋር የሚያዋጣን አንድ ልዩነት ሳይሆን አንድነት ነው። መባላት ሳይሆን መግባባት ነው። ችግሮችን በመነጋገር መፍታት ነው። እኛ ዛሬ የሚያዋጣን ውጤታም የሚያደርገን ለዲናችንም መስራትን ለሁሉም ነገር የምንችለው እኛ አንድ መሆን ስንችል ነው። ኺላፎችን መፍጠር ሳይሆን መግባባት። እነሱ እኮ በሌሎቹ የሌሎች እምነት ተቋማቶች ይህንን አይል የሚያግባባቸው ወይም የሚያፋቅራቸው ነገር ባይኖር እንኳን የሌላውን ግለሰብ ለማጥፋት አሁን ለምሳሌ በስልጤ ሀላባ ላይ የተለያዩ አቅጣጫዎች ላይ የተለያየ የኩፍር ስራዎችን እየሰሩ ነው ያሉት። ወላሂ በአረብ ሀገር ያሉ የሌሎች እምነት ተከታዮች
ሙስሊሙን ለማክፈር ብቻ የራሷን ደሞዝ አንስታ ትሰጣለች። ሙስሊሙን ለማክፈር ዘይት፣ የተለያዩ ቁሳ ምንድን ነው ዘይት፣ የዱቄታ ዱቄቶችን ምናምን ገዝተው እናት አባቶቻችሁን ለማክፈር ብቻ ሲሉ የራሳቸውን የእናት የአባታቸውን ሀቅ ትተው ሌላውን ለማክፈር ብቻ ስለሚፈልጉ ወደ እነሱ ጌታ ከላይ ብር አወረደልህ፣ ጌታ ከላይ ይሄንን አመጣልህ፣ ይሄንን አዘነበልህ ብለው ሙስሊሙን የዋሁን ምንም የማያውቁ ምስኪን እናት አባትህን ለማክፈር ራሷ ደክማ ለፍታ ያገኘችውን ብር አንስታ ትሰጣለች። እኛ እዚህ ጋር አንድ መስጅድ ይገንባ ከተባለ ለዛ መስጅድ ያ መስጅድ የሚያልቀው ከስንት አመት በኋላ ነው። እዚህ ጋር የቲሞች አሉ፣ የቲሞችን እንርዳ ከተባለ አንዴ ሁለቴ ይረዳል፣ ከዛ በኋላ ዞር ብሎ የሚያቸው እንኳን የለም። መድረሳዎች ያስፈልጋሉ ከተባለ በየተለያዩ በየክፍለ ሀገራት በተለያዩ ክልሎች የወዳደቁ መሳጅዶች መድረሳዎች ሞልቷል። እነሱን ዞር ብሎ እንኳን የሚያያቸው የለም። እነዚህን ሁላ የመስራት ግዴታ እኮ እኛ ነን ያለብን አይደል እንዴ? እዚህ ጋር ዛሬ በጎርፍ የተጎዱ ግለሰቦቻችን፣ ቤተሰቦቻችን እየተቃጠሉ እየፈረሱ ያሉት መሳጅዶቻችን፣ የእነሱ ድምፅ ሊሆን የሚችል ራሱ ጠንካራ ሚዲያ እንኳን የለንም። ያንን ሚዲያ ሰፖርት ለማድረግ ራሱ የእኛ ግዴታ ነው። የሚሰሩትን ስራዎችን ሼር ለማድረግ በፋይናንሻል ጉዳይ ድጋፍ የሚያስፈልጋቸው ከሆነ በፋይናንስም ድጋፍ በመስጠት በሀሳብ ድጋፍ የሚያስፈልጋቸው ከሆነ በሀሳብ ድጋፍ በመስጠት እነሱን እንዲሰሩ የማበረታታት የኛና የኛ ብቻ ግዴታ ነው። ሌላ የማንም ግዴታ ሊሆን አይችልም። ነገር ግን እኛ በራስ ወዳድነት ተጠምደናል፣ በዱንያ ተጠምደናል። የሌሎችን የሚሰዳደቡትን ወይ ያንተን ዲንህን እያንቋሸሸ ራሱ ገብተ የእሱን አንዳንዴ ምን እንደሚናገር ብቻ ማየት ስለምፈልግ ነው። ነገ በሚቀጥለው ቪዲዮ ምን ይሆን የሚናገረው? አይ እኔ እኮ ፈልጌው ሳይሆን ብቻ የሚናገረውን ለማወቅ ብቻ ስለምፈልግ ያኔ በቃ የሚናገረው መልእክት እንዲመጣልኝ ስለምፈልግ ወይ ላይክ አድርጌዋለሁኝ ወይ ሰብስክራይብ የሆነ በቃ የሌለ አመለካከቶችን ይዘን የሌሎችን እናሙቃለን የራሳችንን ትተን ማለት ነው። ወላይ ትናንትና ሆነ ብዬ ዩቱብ ላይ ገብቼ የሙስሊሞችን አንዳንድ እንትኖችን እያየው ነበረ እና ያሉ ሰብስክራይቦች ማነሳቸው፣ የሚሰሯቸው ቪዲዮዎች የቪው ብዛታቸው በጣም የሚያሳዝን ነው፣ እጅግ በጣም ማለት ነው። እና የሌሎቹን የሚቃለዱት እርስ በርስ የሚሰዳደቡት እናት ልጇን ሜዳ ላይ ውታ የምታሰጣ የተለያዩ ነገሮች የሚያደርጉትን ገብቼ ሳይ ግን ምን ልበላችሁ፣ ቁጥር ስፍር እንዲህ መናገሩ ራሱ ብዛቱ ማለት ነው። እዛ ላይ ያሉት ደግሞ ማሻአላም ለማለት አላሂዳ ሚስጥ ለማለት ምንም ለማለት እዛ ላይ ያሉት እነ ፋጢማ እነ አህመድ እነ ጀማል እነ ጀሚላ ናቸው እዛ ላይ ያሉት ማለት ነው። የኛው ጉዶች ናቸው። አንዳንድ ጊዜ እራሳችሁን ለምንድን ነው ማለት ሙስሊም የሙስሊም የአንድ ወንድሙን አይብ ሊሻ ይሄ እኮ አይብ አይደለም። ምክንያቱም እኔ ያንን ግለሰብ በአካል አግኝቼው ከዛ ነገር ልገስጸው ወይ ደግሞ እንዲመለስ የማደርገው አቅም የለኝም። ምክንያቱም የት እንዳለ አላውቅም። ወይ በውስጥ ገብታችሁ ብታናግሩ ራሱ ያ ግለሰብ ለስንቱን አናግራችሁ ትችላላችሁ። ከዚህም አንጻር ብዙ ጊዜ የተለያዩ ሀሳቦች መጥቷል። እነዛ ምንድናቸው? እስኪ ለሙስሊሙ የሚጠቅሙ ሀላላዊ የሆኑ ፕሮግራሞች አሉ። አሁን የተለ ደስ የሚሉ ቀልድ መስሎ ቁም ነገር ያዘሉ ፕሮግራሞች አሉ። እንደዚሁም ደግሞ የክርክር የመሰለ እንዲህ እንዲህ አይነት አሁን ለምሳሌ ሂባ ዩቱብ ላይ የሚዘጋጁ ፕሮግራሞች አሉ። በተለያየ ጊዜ የተለያየ የገጠመኞችን ተሞክሮችን እነዚህን እንኳን ስራዎችን እንኳን አውጥተን ማሳየት አልቻልንም ከድክመታችን አንጻር ማለት ነው። እስኪ እዚህም ውስጥ ስንቶቻችንን የሂባ ፕሮግራምን የምንከታተሉ ስንቶቻችን እነ ቢላል መሰል መሰሎችን የምንከታተሉ ስንቶቻችን የነ ሀሩን ዩቱብን የምናየው ስንቶቻችን ነን? ማን ነው አሁን ቅርብ ጊዜ እየተከፈተ አምባ በተለይ
እና በአሁን ሰዓት እንደ አምባ የሚያቀርባቸው መረጃዎች በሀገር ላይ ያሉትን በስነ ስርዓት በፖለቲካውም በሁሉም ነገር ያሉትን እውነታዎችን በጣም ነው እያቀረበ እየሰራ ያለው ማለት ነው። ይህንን የምንከታተለው ራሱ ስንቶቻችንን ነው? ለመሰዳደብ ጊዜ አይበቃንም። ውርጅብኝ ለማውረድ ጊዜ አይበቃንም። በቃ የሆነ የሚያሸልም ነገር ያለ ነው የምንመስለው፣ ተሰባብረን ለመፖሰት ስንሽቀዳደም። አላህን ልንፈራ ይገባል። እንደዚህ ከምንተገብራቸው ተግባራቶች ለራሳችን ቅድሚያ እንስጥ። መጀመሪያ እስኪ ራሳችንን እንፈትሸው። እኔ ለዲኔ ምን አበርክቻለሁ ብለን እንጠይቅ። ገና ምንም አይነት እውቀት እኔ ኢቭን እኔ ሀቂቃ ወላሂ ለእውነት ለመናገር እኔ ራሱ አሁን ስለ ዲኔ ይህንን ያህል እውቀት ኖሮኝ አይደለም፣ ግን እዚህ ጋር የማየው ነገር በጣም እያሳሰበኝ ነው። ሙስሊሙ እያደረገ ያለው ነገር በጣም የሚያሳዝን፣ ምክንያቱም ከኛ የማይጠበቅ ይህንን ያህል የጠነከረ እውቀት እንኳን ሳይኖረን ዲናችንን ጠንቅቀን ሳናቅ ቃይደቱን ኑራንያን እንኳን ጠንቅቀን ሳንጨርስ ፋቲሃን እንኳን በአግባቡ መቅራት ሳንችል ገብተን የምንሰጣቸው የፈትዋ ብዛቶች የማይመለከተን ነገሮች ላይ እየገባን ማለት ነው። ትልቁ እኛ እዚህ ጋር የኛ ትልቁ ያለማወቃችን እዚህ ጋር ያወቀን እየመሰልን የምናጠፋቸው ስራዎች ብዛታቸው። ይሄንን ለመሰዳደብ ጊዜ ከምና በተለያዩ ክፍለ ሀገር ለምሳሌ በወሎ ያላችሁ፣ በስልጤ ያላችሁ፣ በኦሮሚያ ክልል ያላችሁ፣ አዲስ አበባ ውስጥ ያላችሁ እስኪ ተፈላለጉ። የሆነ ማህበር ነገር ክፈቱ። አላቅም ላይክ ምናልባት የስደተኞች ማህበር ሊሆን ይችላል፣ ግን ለዲኑ የሚሆን ኡማን የሚጠቅም ነገር መስራት፣ በመደራጀት የሆነ መልካም ነገር ስሩ። ኡማው እንዲነቃቃ አድርጉ። እናንተ ሀገር ላይ ስደት ላይ ያላችሁት ሀገር ላይ ካሉት ጋራ የሆነ ኮንታክት ነገር በመፍጠር ምንም አይደለም ማለት ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው። እናንተ በስደት ላይ ያለ ሁለት ሶስት የተወሰናችሁ ከአንድ ሀገር አንድ መንደር ላይ ወይ አንድ ክልል ያላችሁ ብትጣመሩና ሀገር ያሉትን የተወሰኑትን እህትሽን፣ ወንድምህን፣ እሷም እንደዛው የተወሰኑትን ያጎት ያክስት ልጆች ሰፈር ላይ ያሉትን አብሮ አደጎችን አነቃቁ፣ ሙስሊሙን አነቃቁ። መልካም ነገር ላይ እንጠራር። የሚያስፈልጋችሁ ነገር ካለ እኛ በምንችለው እንደጉማችኋለን። ምክንያቱም እዚህ ጋር ገንዘባችሁን ለማውጣት አትስጉ፣ አትፍሩ። ይህ እኮ አላህ ሱብሓነሁ ወተዓላ ለእኛ ትልቅ ነዒማ ከሀገር አውጥቶ ስንት ባህር አሻግሮ ሌላ ሀገር ውስጥ ገብተን እየሰራን ለቤተሰቦቻችንም ለዲናችንም እንድንሆኑ አላህ አድርጎናል። ይሄ ለእኛ ትልቅ ነዒማ ነው። አላህ ችን እንድንከፍት ስንቶቻችንን ጃሂሎች ምንም ነገር ስለ ዲነል ኢስላም እንኳን የማናቅ አላህ ዛሬ ይህንን ሁላ መንገድ አመቻችቶናል አልሐምዱሊላህ ልንል፣ ይህንን ናኢማ ደግሞ ልንጠቀምበት ይገባል። ሀገር ያሉ እህት ወንድሞቻችንን እንዲያውቁ ማድረግ፣ የማያውቁ ቤተሰቦቻችንን እንዲማሩ ማመቻቸት፣ ስለ ዲን እንዲያውቁ ስለ የሆነ ገና የምትሉት አሊም ካለ በሰፈራችሁ ላይ እነዛ ሰዎች ሄደው በማነጋገር ለቤት እሳት ሰፈር ላይ ያለ የሆነ ሙሀደራ ነገር እንዲሰጥ ካሉበት አሁን የተለያዩ ሽርኮች ዲነል ኢስላም የማይፈቅዳቸው ሽርኮች ውስጥ የዘፈቁ ቤተሰቦቻችን አሉ። እንደዚህ አይነት ተግባራቶችን በመስራት ቢያንስ በዚህ እንኳን ተደራጅተን መልካም ነገሮች ላይ እንሳተፍ፣ እንስራ፣ እናሰራ ጉዳዮች ማለት ያን ይህን እነዚህ ነገሮችን ማስቀደም ስንችል እኛ አንደፈርም። በሰፈር በክልሎች በቀበሌዎች ምናምን የተደራጀ የተጠናከረ ማህበር ሲኖር ሰፋ እያለ ይመጣል። ለምሳሌ ጎንደር ያለው ከሌሎቹ ጋር አንዳንድ አሚሮች የተቆራኘ የተሰባሰበ ነገር ቢኖር ለሌላውም ሁሉም የትስስር ይኖራል። የሆነ ችግር ሲፈጠር አንዲት ቴክስት ናት የምታስፈልገው። አንድ ቴክስት የሁሉንም ጉዳዮች ይጨርሷል። እከሌ ተሰባሰቡ፣ ይህንን ብር ያስፈልገናል፣ ይህንን የሆነ ሰው ተቸግሯል፣ አንድ ኡስታዛችን እንዲሆናል፣ የሆነ መስጅድ ፈርሷል የሚባልበት ነገር አይመጣም። አሁን እንደዚህ የጎርፍ የተለያዩ ቤተሰቦቻችን ላይ ችግር ሲመጣ የብር ግዴታ እርዳታ እስኪሰበሰብ ድረስ ጊዜ አናቃጥልም። በተቻለን መጠን
ቤተሰቦቻችንን፣ ሰፈር፣ እህት ወንድሞቻችን እንደራጅ። ማህበር፣ የተለያዩ ማህበራቶች፣ የሴቶች ማህበር ወይ ለምሳሌ አላቅም፣ ከስደት የገቡ አለ አይደለ? ከሀገር እስከ ስደት፣ ከስደት እስከ ሀገር የሚሉ እንደዚህ አይነት ማህበሮችን እህቶችም ወንድሞችን አብዛኛው። በእርግጥ ሴቶች በእንደዚህ አይነት ነገሮች ጎበዞች ናቸው። ሴት ብቻ ስለሆንኩኝ አይደለም። ሀቂቃ ወንዶች ጋር በጣም ትልቅ ድክመት አለ። አላህ ያንሳላችሁ። እና ዲናችንን አናስደፍር፣ ለዲናችን እንስራ። እየተሰሩ ያሉት ነገሮች በጣም የሚያሰጉ ናቸው። ነገ ይሄንን ነገር ልንመልሰው ትልቅ መስዋዕትነት ነው የሚከፈልበት። በዚሁ አተኛኘታችን ማለት ነው። በጣም ተኝተናል፣ እጅግ በጣም እንግዲህ የሰው ልጅ የዲኑ ጉዳይ ካላሳሰበው ሙስሊም ነኝ ማለቱ አይበቃም። እያየን እኮ ነው በተለያዩ ሀገራቶች ላይ ኢሮፕ ማለት ነው፣ በተለያዩ በዘረኝነት እየተጋደሉ በዘረኝነት ብዙ ነገር ደጅ ወጥተው እስከ ማደር የተነሳበት ጉዳይ ነው ያለው አይደል? እንዲህ ብሄር ብሄርተኝነትን ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ለእሷ ውጭ ወጥተው እስከ ማደር እየተደረሰ ነው ያለው። እኛ ለዲናችን ያንን ያህል ብንከፍልስ የትኛውን ነው ማስቀደም ያለብን? ሽሹት የተባለውን ቀርበን መቀረቡ የተባለውን መሸሽ አለብን እንዴ? ይሄ እኔ አግባብ ነው ብዬ አላስብም። አሁን ያለን ወጣቶች ትልቅ ስራ ይጠበቅብናል። በእርግጥ ያለንበት ወቅት በጣም የፊትናው ጊዜ ነው። ዱንያም በጣም አሳሳች የሆነች በጣም ብልጭልጭ የበዛበት የምንሰራው ስራ ራሱ ለአላህ ብለን ሳይሆን ለሌላህ ብለን ሳይሆን የምንሰራው ለዩልኝ ለይምሰሉልኝ ታዋቂ ለመሆን እንታይ ለማለት የሚሰራ ስራ የሆነ በጣም ተቸግረናል። እውነት ለመናገር ማለት ነው ያለው ነገር አሁን ይሄ ነው እና በተቻለን መጠን ዱዓ እናድርግ። ወደ አላህ እንቃረብ። ምንሰራቸውን ስራዎችን አላህ በኢኽላስ የጀመርነውን እንድንጨርስ የሰራውንንም አላህ እንዲቀበለን ዱዓ እያደረገን ኢንሻአላህ እየተቀራረብን እህታማቾችነትን እያጠናከረን እየቀጠልን መልካም ስራዎችን ሰርተን እንለፍ። የምንሰራውንም ደግሞ ግዴታ ከላይ ሰባቱ ኮሚቴዎች ከአስራ ሰባቱ ኮሚቴዎች ወይ ከድምጻችን ይሰማ የነበሩ አክቲቪስቶች አንዱ መጥቶ እኔ አሚራችሁ ነኝ ወይ እኔ መሪያችሁ ነኝ እስክትባሉ ድረስ አትጠብቁ። በቻልነው አቅም እኔ በግሌ በብዙ የተለያዩ ግሩፖች ላይ የኢትዮጵያ ሙስሊሞች መብት እስከ ጥግ የሚል ግሩፕ በተለያዩ አቅጣጫዎች ክልሎች ላይ ወጣቶችን ነገር ያልማስ ነው ጉድጓድ አልነበረም። ኢንሻአላህ ይላሉ። ሁለቴ ሶስቴ ግሩፕ ላይ ይገቡልናል፣ እናናግራቸዋለን። ከዛ በኋላ ድራሻቸው ይጠፋል፣ ሀገር ላይ ያሉት ማለት ነው። በእርግጥ አውቃለሁ የአኗኗር ህይወት ኢትዮጵያ ላይ ውጣ ውረድ ነው፣ ላይሞላ ይችላል። ግን ነፍስያችንን ማሸነፍ እንችላለን። ዛሬ እኮ አሊም ሆነው የተለያዩ ቁርአኖችን ፈስረው የተለያዩ ኪታቦችን ፈስረውልን የምናያቸው የተለያዩ ኪታቦችን ጽሁፎችን እያነበብን መጽሐፎችን ዛሬ የምናየው እኮ እግራቸውን ሰቅለው ቤት ውስጥ ቁጭ ብለው 24 ሰዓት ስልካቸው ላይ ቁጭ ብለው አይደለም። በጣም ብዙ ውጣ ውረዶችን አልፈው ቆሎ በልተው ከሚበሉበት የማይበሉበት ቀን በስቶ ከተመቻቸ አልጋ መሬት ተኝተው ብዙ ነገር ሆነው ነው ዛሬ ለዲናቸው እዚህ ደርሰው ለእኛ የሚያበረክቱት ነገሮች ጋር የደረሱት ብዙ መስዋዕቶች ከፍለው ነው። እኛ ግን ነገር መጋፈጥ አንፈልግም። ቻሌንጅን በጣም እንፈራዋለን። ለምን እንደሆነ አይገባኝም። በዱንያውም ሀቂቃ በዱንያውም ህይወት ይሁን በአኼራውም ይሁን ቻሌንጅን እንፈራዋለን። የተመቻቸ ህይወታችን አልጋ በአልጋ እንዲሆን ነው የምንፈልገው። አንዴ የሆነ ካመመን ሁለት ሶስቴ የሆነ ትንሽ ራስ ምታቶች እንዲህ አይነት ነገሮች በውስጣችን ሲፈጠሩ የአላህ ምን አድርጌ ነው ለምን እኔ መረጥከኝ የሚለው ነገር ውስጥ እንገባለን። ከኛ የሚበልጡ ስንት ምስኪኖች እግር እጅ የሌላቸው ደጅ አይተው ውጪ ፀሐይ የናፈቃቸው ብርሃን የናፈቃቸው
ስንት ሰዎች አሉ አዲስ አበባ ውስጥ በየክፍለ ሀገሩ ቤት ይቁጠረው። የሰው አይን የናፈቀው ግን መስራት እየፈለገ መስራት ያልቻለ ካፊያው እየተነሳ፣ አንዳንዱ ደግሞ ቢያንስ እውቀት ኖሮት እንኳን እውቀቱን ለመግለጽ ወይ መናገር የማይችል ወይ ማየት የማይችል የተለያዩ የሙያ ተሰጥኦ ያለው ግን ወይ እጅ የሌለው ወይ እግር የሌለው ወይ ሙሉ ያኒ አፍያው እየተጓደለ ስንት አለ። እኛ አልሐምዱሊላህ ብለን ለዚች አላህ ለሰጠን ነዒማ ራሱ አመስግነ ነው አላህን ይበልጥ እንዲሰጠን መስራት እንኳን አልቻልንም። እኛ እኮ አላህ በሰጠን ልክ ስናመሰግን አላህ ይጨምርልናል። በሰጠን ብቻ ተብቃቅተን ቁጭ ማለቱ ሳይሆን የሰጠንን ይዘን ደግሞ ተግተን መስራት መቻል አለብን። የምንሰራው ነገር ደግሞ ከዛም በፊት መቅደም ያለበት። እዚህ ጋር እኛ ጂሃድ እንውጣ እያለን አይደለም። ፍልስጤሞችን አሁን ካየናቸው ምን ያህል ነው ከእስራኤል ጋር ግብ ግብ እየፈጠሩ ወጣቱ ትልቁ አዛውንቱ ሳይል እያየን ያለ ነው ማለት ነው። እኛ አላህ አያድርገውና ያ ነገር ሀገራችን ላይ ቢፈጠር ማን ነው ያንን መስዋዕት ወጥቶ የሚከፍለው? የዛሬ ወጣት ቤት ውስጥ ገብቶ እጁንና ስልኩን ብቻ ካሜራ ፎቶ ለማንሳት አንድ እጁን ውጭ አስገብቶ ሙሉ ጀሰዱን ከበር ጀርባ የደበቀበት ጊዜ ደርሰናል። ያለው ጊዜ ይሄ ነው። ትንሽ ዝናብ ሲሆን ብርድ እንፈራለን፣ ፀሐይ ሲሆን ሙቀቱን እንፈራለን። ግን እኮ የሆነ የሆነ ነፍስያችንን ለማስደሰት የሆነ ነገር አላቅም ነሺዳ ያለበት ሰርግ ይሁን ምን ይሁን በቃ የሆነ ፈታ ዘና የሚያደርገ ነገር ቢሆን ማለት ነው፣ ብርዱ መኖሩንም እንረሰዋለን፣ ዝናብ ምንድን ነው ፀሐይ መሆኑም ፀሐዩንም እንረሰዋለን። እዚህ ጋር የነፍስያችን ውስዋስ አለቻ። በቃ ራሷም ዘና ማድረግ ስለምትፈልግ እኛ ትንሽ ከተሸነፍን ትንሽ ነገር ነው። እዚህ ጋር ሸይጣንም አለ። ግን መልካም ነገር ላይ ለመሽቀዳደም በጣም ይከብደናል። እጃችን ውስጥ ያለው ራሱ ትርፍ ከሌለን ራሱ ለመስጠት ተግደርድረን አውጥተን አውርደን ሂሳባችንን አስልተን ትርፍ ከመጣች ነው ያችንም ትርፍ ከትርፏ ላይም ምናልባት የሆነ ነገር ሊያስፈልገኝ ይችላል ብለን አስቀምጠን ቀሪዋን የምንሰጥበት ጊዜ ላይ ነው አሁን ያለ ነው። ብቻ በጣም ከባድ ወቅት ላይ ነው ያለ ነው። ወጣቶች ንቁ። ለምንድን ነው የተፈጠር ነው? እኔ ተፈጥሬ ለአላህ ወደ አላህ ሲሄድስ ምን ሰርቼ ነገ አላህ ዘንድ ያኔ የምጠያየቅበት የማቀርበው ስራዬ ምንድን ነው? እስከ የውመል ቂያማ ነገ እዛች መቃብር ውስጥ ተኝቼስ ያኔ መሬት ላይ ያስቀምጫት ሁሌ እኔን የሰራዋት ስራ ምንድን ናት? ቀጣይ የሆነ ሰደቃቱል ጃሪያ ምንድነው ያበረከትኩት? እኔ ምን ያህል ለዲን እኔ እኮ እዚህ ጋር ሴት ልጅ እንዴት ድምጿን ከፍ አድርጋ ታወራለች? አንዳንድ ጊዜ ግሩፕ ላይ ራሱ ዋትሳፕ ግሩፕ ላይ ድምጽ ቮይስ ስንልክ እንዴት ግሩፕ ሴት ልጅ እንዴት በድምጽ ታወራለች ተብሎ ብዙ እየተገባ ፈትዋ የሚሰጥበት ጊዜ ላይ ነው አሁን ያለ ነው ማለት ነው። ሀቂቃውም ከተባለ እንዴት ሴት ልጅ ድምጿን ከፍ አድርጋ ከወንድ እኩል ታወራለች ወይ የሚባሉ ነገሮች አሉ። እኛ እዚህ ጋር ዝም ባዩ ስለበዛ ነው እኔ እዚህ ጋር ድምጼን አውጥቼ እንድለፈልፍ እንዳወራ ያደረገኝ። የማየው ነገር አላቅም። ምክንያቱም ከውቅ ውስጤ ቢያንስ ውስጤ አመቄው ጨጓሬ ከሚቃጠል አላህ ለምን እንደወጣው አላህ ውስጤን ያውቀዋል። ለምን እንደምናገርም አላህ ያውቀዋል። ግን መናገር እየቻልኩኝ ደግሞ ከመናገር ወደ ኋላ አልልም። እዚህ ጋር ማንንም ፊት ነው ልከት ወይም ምንም ነገር እንትን ብዬ ሳይሆን እዚህ ጋር የሚያሳስበኝ እኔ የዲኔ ጉዳይ ነው። ማድረግ ያለብኝ ነገር ካለ ከማድረግ ወደ ኋላ አልልም። መቶ እኔን ማነቃቃት አለብኝ ተነሽ እንነሳ የሚለው ሰው መቶ እስኪቀሰቀሰኝ በሬን እስከሚያንኳኳ ድረስ መጠበቅ አለብኝ ብዬ አላስብም። በምችለው አቅም ከማውራት ከመጮህ
እንደዚህ ይሰራሉ ብዬ የማስባቸውንም በየውስጥ እየገባው ይሄ ነገር ለምንድን ነው ዝም የተባሉ ለምን አይሰራም ከማለት ወደ ኋላ አልልም። ለምን የዲኔ ጉዳይ ስለሚያሳስበኝ፣ በእርግጥ እኔ ብቻዬን መስራት የምችለው ነገር ቢሆን እሰራዋለሁ፣ ከመስራት ወደ ኋላ አልልም። ግን እዚህ ጋር ዲናችንን የበላይ ማድረግን ስችለው በጀማ መስራት ስንችል ነው፣ አንድነት መፍጠር ስንችል ነው፣ መግባባት ስንችል ነው። ግን እኛ ዱንያ አሸንፈን በሁሉ ነገሮች ሁሉ ነገሮችን ረስተን ኸላስ አላህ ለዲኑ አለለት እያለን እኛ በብልጭልጮች እዚህ ሁሉ ነገራችንን ትተኗል። እና ይሄ ነገር እስከ መቼ ነው የሚቀጥለው? ነው የዲናችን ጉዳይ ለምንድን ነው የማያሳስበን? የቤተሰቦቻችን ጉዳይ ለምንድን ነው የማያሳስበን? ሌላው በተደጋጋሚ እየተነሳ ስለሆነ ወደዛ ስፔሻሊ በመጅልስ ጉዳይ ያሉት ነገሮች እንዲሁም ምንድን ነው ነጃሺ ማዕከላዊ መስጅድ በቀደም ዕለትም አንስተን አውርተነዋል። ዛሬም የተለያዩ ወንድሞች አንስተው ይህንን ጉዳይ አውርተውታል። ይህንን ነገር አሁንም ደግሜ ለመናገር የምፈልገው እንዴት ሰላም አለይኩም አህላን አልሐምዱሊላህ ተፈደል ሀሳብ ሊሰጡ ነው። ታይም ላይ ገብቷል እና ሰው ወደዛ ነው ያለው መሰለኝ። ሰው የለም። ኦኬ ማን ኢንሻአላህ ያው ያነሳሻቸው ሀሳብ እንደ ሀሳብ በጣም ወሳኝና መነሳት ያለባቸው ሀሳብ ናቸው። ያው በሀገራችን በጎርፍ እየተጠቁ ያሉ አካላቸው ይገባል። አው ሀቂቃ ሁሉም ሙስሊም ማህበረሰብ እንደ ኢስላም ምንም አይነት ልዩነት በሌለበት ሁኔታ ለጎርፍ እየተጠቁ ላለው ሰዎች ድምፅ መሆን የሚችል ድምፅ በመሆን መርዳት የሚችለው በመርዳት ሁሉም ማገዝ በሚችለው ነገር ሁሉ ማገዝ እና ከጎናቸው ነን ማለት ይጠበቅበታል እና እንደ ኢስላም ግዴታችን ስለሆነ ይህንን አንቺ ላይ አጠናክሬ ማለት እንወዳለሁ። ሌላው ያው ኢስላም ጠሎች ማለት በዚህ ሰዓት ከወጣት እስከ አዛውንቱ ሽማግሌ ሁሉ ሳይቀር ሙስሊሙ ላይ ዘመቻ ጀምሯል። አንቺ የሰራችው ቪዲዮ ትላንትና ኦልሞስት የሆነች ሰዓት ላይ በተለቀቀች በሶስት ደቂቃ ውስጥ ነበር ይህ ቪዲዮ እኔ ጋም የደረሰው እና ሱብሃንአላህ ኡማው የት እንዳለ ግራ ያጋባል። የእኛ ሙስሊሙ ማህበረሰብ ምን እንዳለ ግራ ያጋባል። እነሱ ኦልሞስት ዘመቻውን በደንብ እያጧጧፉት ነው፣ በደንብ ስራቸውን እየሰሩ ነው። እኛስ ምን እየሰራን ነው? እኛስ ምን እያደረግን ነው? በምን አይነት ሁኔታ ነው እነሱ እኛ ላይ ለሚፈጽሙብን ጥቃትና የውሸት ዘመቻ መልስ መስጠት የምንችለው? እኛ ተዘርፈን፣ እኛ ተደብድበን፣ እኛ ተሰድበን፣ እኛ ተዋርደን፣ የኛው ንብረት ወድሞ እኛ ላይ ጣት ሲቀሰር፣ እኛው ሞተን፣ እኛ ገዳዮች ስንባል፣ አራጆች ስንባል እስከ መቼ ነው እንደዚህ የምንቀጥለው? ኡማው ምን ላይ ነው ያለው? ዛሬም ተነስ ከእንቅልፍ ንቃ መባል ነው ወይ? ወላሂ በጣም የሚከብድ ነው። ዛሬም ሌሎችን ነው ወይ የምንጠብቀው? ዛሬ ለእኛ ትላንት የጠራናቸው አካላቶች ዛሬም እየጠራ ልንቀጥል ነው ወይ? እኛ ራሳችን ለምንድን ነው ሂደቱን ማስቀጠል የማንችለው? እነዚህ ነገሮች ላይ ኡማው ሊያስብበት፣ ሙስሊሙ ሊያስብበት፣ ሸባቡ ሊያስብበት ይገባል። ይህ ወሳኝ ነጥብ ነው እና ያጀማ የት ነው ያለ ነው ምን ላይ ነው ያለ ነው የሚለውን ነገር ኢንሻአላህ ለማስታወስ እወዳለሁ። ሌላው ኢንሻአላህ ተቋረጠ። ሄሎ ሄሎ ተቋረጠ መሰለኝ መሰለኝ ሞክ አሁን ይሰማል። እና ቢቻል ይሄውማ ማድረግ ያለበት ነገር ልመናም አይደለም
ቦታ ተሰጥቷል። ሊሰራ ከሚችል አካል ጋር ሆኖ እንቅስቃሴ መጀመር አለበት። በቃ ካርታ ተሰጥቷል፣ ቦታው ተሰጥቷላ። እስከተረከበ ድረስ የውማ መስራት ያለበትን መስራት አለበት። መውጣት አለበት አደባባይ። ከማንም ጋር ፊት ለፊት መጋፈጥ አለበት። ምንድን ነው እስከ መቼ ተኝተን እስከ መቼ የሚያነቃን ሰው እየፈለግን? አብዛኛው ሰው በውሸት የማንቂያ ደውል እያለ ይሰራል። አንተ በሀቅ ለምንድን ነው የማንቂያ ደውል የማትሰራው? ለምንድን ነው የማትነቃው? ለምንድን ነው የማትነሳው? ለማስነሳት እኛ የማንቂያ ደውል እያልን የጦርነት ዘመቻ ማወጅ አለብን? እንዲሁማው እንደዚህ ነው እንደሚፈልገው። ስለዚህ ያጀማ በሰላም ግዴታህን ተወጣ። ኢስላም ከአንተ ይፈልጋል። የሚፈልገው ነገር እርዳታህን አይደለም፣ የተሰጠህ ነገር ላይ እንድትቆም እንድትሰራ ይፈልጋል። ስለዚህ ያጀማ ቢላሂ አለይኩም መኝታው ይብቃን፣ መተኛቱ ይብቃን። የፊት ረጅሊስ ምን ሙከ ነው ልንለው ይገባል። በመሀል መልካም ሰዎች አሉ። እነዛ ሰዎች እንዳይወጡ ጫና እየተደረገባቸው ነው። በተለይ የዑለማዎች ምክር ቤት እንዲሁም ደግሞ በጸሐፊው በኩል እየተፈጸሙ ያለው ደባና ሴራ እጅግ በጣም ከባድ ነው። እነዚህ ሰዎች የሚመሩት በማን እንደሆነ የምናውቀው ግልጽ ነገር ነው። ስለዚህ ሁላችንም በአንድነት ትላንትና ያሰማነውን ድምፅ ያለማንም መሪነት ራሳችን መሪ መሆን እንችላለን እና ራሳችንን እየመራን የትላንትናውን ድምፅ የትላንትናውን የመብታችንን ልፋትና ድካም ብዙዎች የሞቱለትን ዛሬ መድገም እንችላለን እና ወደፊት መነሳት አለብን። ይሄ ከአንተ ጋር ኦኬ። እንጃ እዚህ እየተደወለ ነበር፣ ወጣ አለክልሃል። ብዙም ሰው የለም። ሀሳብን ጨርስና እንሻላ እኔ እወጣለሁ። አምስት ሰው ገብቷል ከአስራ ምናምን ብዙዎች አሁን ገብተዋል። እያየው ነበረ። እንደውም ከወጣሽ በኋላ ድጋሚ ቆይ ልልሽ ነበር። አሁን እንሻላ ሁላችን የምንችለውን እናድርግ። ስለ መስጊዶቻችን እንጩ፣ መስጊዶቻችን ይከፈቱ። የሆኑ ሰዎች ሊቭ ላይ ያሉ ብዙ ሙስሊሞችን እያየው ነበር እና ይህም ነገር ይስተካከል እላለሁ። አንቺም አላህ ስራሽን ይቀበልሽ። ደከመኝ ሰለቸኝ እያልሽ አይደለም፣ ጥሩ ጥሩ ስራ እየሰራሽ ነው። አላህ ይጠብቅሽ። ሹክራን እንሻላ። በቃ ያው ብዙም ሰው መስመር ላይ ስለሌለ እኔም ብዙ አልቆይም። እንሻላ ነገ ተነገ ወዲያ በሰፊው የምንሰራባቸው ስራዎች ይኖራሉ። እናንተም ጊዜያችሁን ሰጥታችሁን እያዳመጣችሁን ሀሳብ እየሰጣችሁ ላላችሁ እናመሰግናለን። ጀዛኩም ላሁ ኸይራ ማያክ ሰላሙ አለይኩም። ሰላሙ አለይኩም አልሐምዱሊላህ። ሀሳብ ለመስጠት ነው። ታይስ ጎሮሮሽ መጀመሪያ ጸዳ ጸዳ አድርገሽ ጨርሽ። እንሻላ ያለ ሀሳብ ሽንቀጥ ያው ብዙም ሰውም የለም፣ ግን እንሻላ ያዳምጡታል ብዬ ተስፋ አደርጋለሁ። በኋላ ላይ ሰላም አለይኩም ወረህመቱላሂ ወበረካቱ። ያጀማ አዎ፣ እኔ አንድ ሀሳብ አለኝ። ሰው የት ዶ ነው ጎበዝ? አሁን በዚህ ሰዓት ሸር ያደረገው 100 ምናምን ሰው ሸር አድርጎታል። የሚከተለው ደግሞ 8 ሰው ነው። አጀባንት አለ። እኔ ግራ ገብቶኛል። ወለ ነው ሰው ብቻ ሳይሆን ተንኮለኛ ሆነናል ማለት ነው እኛ ራሳችን። አይ እንደሚመስለኝ አይ ቲንክ ሌሎች ፕሮግራሞችም አሉ ይመስለኛል። እንግዲህ አለ በኋላ ተኝቶ አይደለም ምክንያቱም አድርገውታ ዛሬ ኔቱ ጠሟል፣ ሰውም ጠፍቷል። ኸይር እንሻላ። ቀጥይ ቀጥይ። ኔትወርኩም ቢያለ መሰለኝ። አይ ሰው ምን ሆኗል? እዚህ እንሰብሰብ እንላለን፣ ሸር ያደርጉና ይወጣሉ። ለምንድን ነው የሰውን ሀሳብ ውስጥ አድምጠው ይሄ ይሆናል ወይስ አይሆንም የሚለውን ነገር ለምን ነው ቼክ የማያደርጉት? እኔ በጣም ነው የሚያጅበኝ። እኔ እንዴ
የሌሎች እኮ እኔ አላውቅም ወላሂ። እኔ ከሌሎች ጋር መነጻጸር እኛም አንፈልግም፣ ምክንያቱም እኛ የራሳችን ኳሊቲ አለ፣ የሰዎች የራሳቸው ኳሊቲ አለው። ግን ስድብ እንጀምር እንዴ? እንድንሰበሰብ ስድብን እንጀምር? እኔ ግራ የገባኝ ይሄ ነው። እንሰብሰብ፣ እከሌና ተሰብሰብ እስኪ ልህ አይደለም በቃ ጀስት እነዛ ፓስት አድርገዋል አልፈዋል። በቃ እኛ ወጣቶች ነን፣ ኑ ተሰብሰቡ። ይብን እንኳ ባላችሁበት፣ ሴቱ በሴቱ ወንዱ በወንዱ ተደራጅ እያልን ያለ ነው አይደለም? እንደኛ እኮ በቃ እኛ እኔ ለራሴ አሚር ነኝ፣ ተደራጁ ኑ ወደኛ ኑ እያልኩ ነው አይደል? አንቺም አሚር ነሽ ኑ እያልን ነው። ለምንድን ነው ሰው ግራና ቀኝ የሚያየው እንዴ? ወደኋላ ለምን ነው የምትዞሩትኝ? በአላህ አታስመስሉ። ማታ የምታስመስሉት ነገር ወላሂ ካላ ዘንድ በጣም የተጠላ ነው። ፈቷ እንድንሰጥ አታድርጉልኝ። እኛ እኔ አልችልም፣ ፈቷ የመስጠት አቅሙም የለኝም። ለምንድን ነው መሰብሰብ ካለ ብንሰብሰብ፣ ለመጣብን አደጋ አንተ አራጅ ተብለሃል። አራጅነት ግን ደግሞ አይ እኔ አራጅ አይደለሁም፣ እኔ የውማው ጠበቃ እንጂ የኢትዮጵያ ጠበቃ እንጂ አይደለሁም ብለህ ራስክን ማውጣት ስትችል፣ አዎ ነኝ ብለህ ደምድመህ ቁጭ ብላል። በጭትክን አዶፍ ወንዱም ሴቱም እንዴ እኔ ወጥቼ ፊቴን ገልጬ እስከማሳያት ነው እንዴ እናንተ የምትጠብቁትኝ? እኔ አንተም ሴት እኔም ሴት አንተም ወንድ አንቺም ሴት እሱም ወንድ ምንድን ነው የሚለያችሁ? የኳሊታችሁ የራሳችሁ የውስጣችሁ ንጽህና ዝም ብላችሁ እዛችሁ ስልክ እያደረጋችሁ እዚህ እያመጣችሁ እኛን አታድርጉን። አይ አይመለከታችሁም ካላችሁ ሌላ ጉዳይ ነው። አሁን ግን በጣም እያስጠላኝ ነው ያለውን ነገር። ኑ ተሰብሰቡ፣ ኑ ግቡ ወደ እኛ እያልናችሁ ነው ያለው እኮ። በቃ እኛ አሚር ነን። በቃ ራስ በዱባይ ያለ በአሜሪካም ያለ በተለያዩ ቦታ አሚር አለ። ወዛ ሂዱ በቃ። ምንድን ነው የምጠብቁት እንዴ? ሰዎች እኮ በሚሊየን እኳ ተደራጅተዋል። ምን እንደሚገዙ እኛ አናውቅም እንዴ። ተደራጁ በቃ። እዛ ሴት እኛ ሰው እንምጣ ሰው እንደብድብ እያልን አይደለንም፣ ግን ተደራጅና ችግር ለሚመጣው መክት ነው ባጭሩ። መስጊዳችን ማስከፈት አለብህ። የማን ነው? የወጣቱ ኃላፊነት ነው። ወጣቱ ኃላፊነቱን ካልተወጣ ምንድን ነው ኃላፊነት? የአንተ ኃላፊነት ምንድን ነው እንዴ? ኃላፊነታችሁን ተወጡ እናንተ። ሴቱም ኃላፊነቱን ይወጣ። ለምሳሌ በውጭ ሀገር ያሉት ፈንድ በማድረግ ወጣቱ ማበረታታት አለበት። ወሬ ብቻ አይደለም። ወንዱም ደግሞ በጉልበቱ ኢትዮጵያ ያለው ሰው እንደገና ደግሞ ሽማግሌዎች አሁን ማረፍ አለባቸው በቃ። ይሄ መጅሊሱ የወጣት እንጂ የሽማግሌ አይደለም። በቃ ይሄ ኮምፒቴሽን ነው። በቃ መጅሊስ ማለት ኮምፒቴሽን ነው። በቃ ይህን ማወቅ አለባቸው እነሱ። ይሄ በድሮ አይኪው ነው ምንድነው የሚባሉት፣ በዛም እኛ መተዳደር አንፈልግም። እሱን ነገር ማቆም አለባቸው። ምክንያቱም እኛ ወጣቶች ነን፣ በጣም በትምህርት የበለጡ ሰዎች ነው እኛ ማስተዳደር የሚችሉት። የድሮ ኋላ የቀሩት አጧ ማታ ቀንቀን በስማም ማታ መጣ ቢስሚላ የድሮ እንድንል አያድርጉን። ያን ነገር ነው አሁን እየተከተለን ያለ ነው። ያንን እንዲሆን ደግሞ እኛ አንፈቅድማ። ለምን ነው የምንፈቅደው? እንደዛ እንዲሆን እንዳትፈቅዱ። እኔ ለራሴ ይህን አልፈቅድም፣ ያ ደግሞ እንዲሆን አልፈልግም። እያየሁት ያለሁትኝማ ሲምፕተሙ ያን ነው። በቃ እንድንጮህ ጮህነ ጮህነ አልገባችኋል? ወጣቶች እንደ ምንድን ነው ጫቱ ነው ወይስ የምኑ ሱስ ነው የያዛችሁ? ከዚህ የበለጠ መስጊድ ተዘግቶ ኡሞ እየተንከራተተ እስኪ አሳዝኖችም እንዴ! ውሃ ማዕበል አለ እኮ አላህ ሱብሃነሁ ወተዓላ እኮ በላ ሲያመጣ ንጹህ ነሽ ክፋተኛ ነሽ አይልም። በአንድ ሽ የሚሄደው እንዴ መስጊዳችን አስከፍቱና ዱዓ ይደረግበት እንዴ! መስጊዳችን ይከፈት፣ ዱዓ አስደርጉልን። እኛም ውጭ ሀገር ያለ ነው ዱዓ እንፈልጋለን። የምስኪኖች ዱዓ ተቀባይነት አለው። ለምስኪኖች ደግሞ ሰደቃ ተሰበስቦ መሰጠት አለበት። በላው ይነሳ ካለዛ በዚህ ነው መቀጠል የሚችለው እንዴ! አላህ ምን ይጨንቀዋል? አላህ ስብሃነ ወተዓላ እኮ የምስኪኖችም የህፃናት እንባ እስካሁን ይዞን እንጂ እንደኛ ተንኮልና ክፋትማ ዓለም በአንድ እግሯ ነበር የምትቆመው። ለምንድን ነው ወጣቱ ሄዶ ማስከፈት ይችላል። እኛ ኡስታዝ ነ ምናምን አይበሉ በቃ። እነ ኡስታዝ የራሳቸው ታርጌት አላቸው። ምን አይነት ታርጌት አላውቅም። ንሱ አሁን የእኛ ተራ ነው፣ ወጣቱ ሽማግሌውን ጎትቶ ማስወጣት ነው። ምክንያቱም በክብር አልወደደላቸውም ሰውየው። አሁን የምናገረው ክብር አልተወደደም። ስለዚህ ይህን ነገር አጥብቀን እንቃወማለን። እንደገና ደግሞ ስለ ነጃሺ ምናምን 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 የሚባለው ነገር ያው አሪፍ አሪፍ አጀንዳ እየሰጡን እየተቀበልን እየሄድን ነው። ቀሽሞች መሆናችን የምንረዳው በዚህ ነው። እኛ ስለሌላው አጀንዳ አይመለከተን። ምክንያቱም እኛ አራጅ ስላላደገን አራጅ እያሉ እኛ ተሸማቀን ወደ ታች እንድንሆን ነው። አረ ያቺ ስድስት ወር እስክታልፍ ድረስ አጀንዳ አሪፍ አሪፍ አጀንዳ እየሰጡን እንሄዳለን። ያን አጀንዳ ደግሞ መቀበል አንችልም፣ እኛ አንፈልግም። እንዴ ከኢትዮጵያ እኮ እኛ እኮ 75% ነን።
ከቻለ ግን 1% ያን እንኳን ብቃት እንደነደን አድርጎ ነው የተሳረው አይደል? ያን ማክተም አለበት በቃ። ሁላችንም ተነስተን መታገል አለበት። ምንን ሁለመናውን መጅሊስ በለው የፖለቲካ አጀንዳ ይዞ የሚንቀሳቀሰውን ሁሉንም መከላከል አለብን። እኛ ፖለቲካ አጀንዳ የለብንም አንልም፣ አለብንም በምታችን ነው። ምክንያቱም እኛ ፖለቲካ አጀንዳ እስከሌለን ድረስ ለእኛ የሚጨነቅ አንድ ሰው አይኖርም። ስለዚህ ይህን ነገር መከላከል ደግሞ የራሳችን የእኛ ነው። እኔ ባስገቡኝ ባሳየዋቸው ሙስሊሙን የሚያንገላተውን ሰው አንቄ ሸቢር ባስገባው ልክ አስይዘዋለሁ። ምክንያቱም የተቀመጥኩበት ኢኳል አስተዳደር እንጂ የአንዱን የበታች አንዱን የበላይ አድርጌ እንዳይ አይደለም እዛ ውስጥ የተቀመጥኩት። ያን አይደለም አሁን ያን ሳይሆን እኛ የበታችነት ተሰምቶን ጭራሽ ደግሞ በሀገራችን ላይ በተወለድኩበት ከለሬ ጥቁር በሆነበት ጊዜ ይሄ ውጭ ሀገሮች አሜሪካ አውሮፓን የተውትን አሪፍ ታርጌት ቺ ካርድ የምትሳወን ካርድ አሁን እኛ ሀገር ደግሞ ስቧዋታል። ወደዛ በያቸው ማንም አይሰማቸውም። ኢንሻላ ደግሞ አላማችን ትልቅ ደረጃ መድረስ ነው። ትልቁ አጀንዳችን ደግሞ ኢስላም የበላይ ማድረግ ነው። በቃ ራሴት ይሄን ነው የፈለጉት። ይፋን አልፈልግም ያሉት አይደለም ራሴት ይሄን ነው እኔ የማስበው። ስለዚህ ለምንድን ነው ሙስሊሙ ወጣቱ የተኛው ለሚለው ለራሱ ጥያቄ አድርግ እንዴ። ዘናብ ለምትኖረው እኮ ነፃነት ስታገኝ በሄድክበት መገደል ስታቆም በሄድክበት መሸማቅ ስታቆም እኮ ነው ዘናብ ለምትኖረው። ዝም ብለህ አዩኝ አላዩኝ እያልክ እየተሸማቅክ የምትኖረው ነው እንዴ? ኖ ያን አይደለም። እንደዛ ሊሆን አይችልም። እኛ በዘራ እንከፋፈልም፣ አይመለከተንም። እኛ የሚመለከት እስቲ እኔ አሁን ማለት አንድ ግልጽ ያልሆነልኝ ሀቂቃ ማለት ነው፣ ግልጽ ያልሆነልኝ ነገር ምን እንደሆነ ታውቂያለሽ? በተለይ በተለይ በአሁኑ ሰዓት ያው በሀገራችን ላይ ባሉ በፖለቲካ ጉዳይ ኦሮሞና አማራ ነው ይበልጥ አሁን እስፔሻሊ ኦሮሞ ነው በጣም እየተጠቆረ ያለው ማለት ነው። አብዛኛው ማህበረሰብ ደግሞ ሙስሊሙ ነው ኦሮሞ። ነገር ግን ከዲኑ ጉዳይ ከሚያሳስበው ይልቅ ዘረኝነትን መርጧል። እየተጋደለ ያለው በተለያዩ በውጭ ሀገራቶችም የተለያዩ ነገሮችን ኢቭን ደጅ ወጥተው ፌስታል አንጥፎ መሬት እስከ መተኛት የደረሱት ለዘረኝነት የራሳቸውን ዘር የበላይ ለማድረግ ነው። ለዲናቸው ግን ምንም አንድ ድምፅ እንኳን አውቶ እየተናገረ የለም። ይሄ ምክንያቱም ማለት ከእውቅና ከእውቀት ማነስ አንጻር ነው ወይስ እንደው ዘረኝነት ጥንብ መሆኗን ረስተን ነው ወይስ የዲናችን ጉዳይ አያሳስበንም ግዴታ ከላይ ያሉት ሰዎች መምጣት መናገር አለባቸው ብሎ ከማሰብ የተን እኔ ወላሂ በጣም ራስ ምታት የሆነብኝ ነገር እንዴት የሚጠቀምበትን ሚዲያ ራሱ በአግባቡ እየተጠቀመበት ለዲኑ ያም የአንድ መልእክት አስተላልፍ የነጃሺ ምን ላይ ደረሰ? ለምንድን ነው መጅሊስ ዝም ያለው? ለምንድን ነው ኦልሞስት አሁን ሶስተኛ ስድስት ወሩን የያዘ ከዛ በላይም ሆኖታል። ምን ላይ ደረሱ? ይበቃቸዋል። መጅሊስ እኮ አሁን ህገ ወጥ ነው ያለው። እንዲ አውተ ለምን አትናገርም? ለምንድን ነው ዘረኝነትን የምታስቀድመው? እኔ ወላሂ ወጣቱ ምን እንደነካው ራሱ ግራ ግብት ብሎኛል። እና እኔ እንጃ አላቅም ምን መናገር እንዳለብኝ፣ በምን መልኩ ወጣት ማነቃቀት አለብን የምትዩ ሀሳብ ካለሽ ራሱ እስኪ ማወቅ እፈልጋለሁ። የሁል ጊዜ ጥያቄ ስለሆነ አልኩሽ እኮ። አሁን የአማራና አሁን ለምሳሌ የአማራና የኦሮሞ ወጣቶች በብሔር እንዲከፋፈሉ ያደረጉት ፖለቲከኞች ናቸው። ይሲ ፖለቲከኞች ምንድን ነው ያደረጉት? የኦሮሞን አሁን ሙስሊም ምናምን ምናምን ስ ላት ኦፍ ሪጅን አለ የኦሮሚያ ክልል ማለት ነው። የተለያየ እንትን አለ፣ ሃይማኖት አለ። እነሱን አሁን ማጆሪቲ ሙስሊም ስለሆነ ያላቸው አማራጭ ምንድን ነው? ከፋፍሎ መግዛት ነው። ገባሽ አይደለ? ከፋፍሎ መግዛት ማለት ምንድን ነው? የኦሮሚያ ሙስሊሙን ለብቻ። ያው አሁን ሰሞኑ እንደምናየው ያ የፖለቲከኞች ሲስተም ነው። ግን ምንድን ነው ህዝቡ ያደረገው? አይ እኛ በዚህ ነገር አንገነጠልም ብለው ነው አሁን በአንድ ላይ ወጡ። አሁን ጭራሽ ግራና ቀኝ ተምታቶባቸዋል እነሱ አብረው ማለት ነው። ግን የረሱት ነገር አንድ ትልቅ ነገር ምንድን ነው? የእንትናቸውን የኢማናቸውን ድክመት ነው እዛ ላይ የምታዩ ያለው። ገባሽ አይደለም? ምክንያቱም አሁን እኔ አሁን አማራ ስለሆንኩ ነፍጠኛ ነው የሚሉኝ። የሚሆን ነው የምነግርሽ። ኢማን ያላቸው ሰዎች ላይሉኝ ይችላሉ። እኔ ጎንደሬ ስለሆንኩኝ ነፍጠኛ ብለው የሚያወጡልኝ ከሆነ ያ በጣም ዲፊካልት ነው። ምክንያቱም ይሄ በዘር ፖለቲካ ተመዟል። አንድ ያን ካር የኛ የአማራው ደግሞ ምንድን ነው? እዛ ኦሮሞዎች በቆንጨራ ስለምትመጡ ያላቸው አማሪ ምንድን ነው? አንድ ሁናችሁ እንትን በሉ። ይሄ ተከላካይ ነገር ነው። ሁሉም በየራሱ ኮታ እያስገባቸው ያለው ማለት ነው።
ስለዚህ ይሄ ምንድነው ማድረግ ያለብን? ያለን መንገድ በላይ ሌላ መንገድ ብቻ መሄድ ነው ያለን አማራጭ እንጂ ሌላ ምንም መፍትሄ የለንም። ስለዚህ ሙስሊሙ ካለበት ከዘረኝነቱ ከአሉባልታው ወሬ መውጣት አለበት ነው የኔ ጥያቄ። ያነ ከወጣ ጥሩ ሂሊና ይኖረናል፣ ለሰው እናስባለን። ከዛ ውጭ ግን በብሔር ምናስቡ ወላ እኔም ራሱ እንዲጣሉኝ ነው የሚያደርጉት፣ በራሳቸው ጊዜ ማለት ነው። በራሳቸው ጊዜ አይ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ብሎ የሚጣሉኝ ከሆነ ደግሞ ስላጋጠመኝ ነው። ስላጋጠመኝ እኔ እንደውም እንግሊዝኛ እና አማርኛ እናስተምራለን ብለን አንድ ፔጅ ከከፈትነ በኋላ አማርኛሽን እዛው ተማሪ ምናምን ሙጭ አድርጋ ነው የተሳደበኝ። ሳኔም የማስፈራሪያ ደርሶብኛል። ቋንቋ ማወቅ በጣም አሪፍ ነው፣ ምንም ችግር የለውም። ያልተማሩ ሰዎችም አሉ። ልክ እንደዛ ሰው ደንዝዟል፣ ፖለቲከኞች አደንዝዋቸዋል ህዝቡን። ያ ደግሞ ሊሆን አይችልም። አንቺ ሙስሊም እስከሆንሽ ድረስ ዘረኝነት ብና አይደለችም። ኦሮ አማራ መለየት አለበት፣ ኦሮ አማራ እንደዚህ ነው ብሎ የሚሄድ ከሆነ ኢትስ ዳንጀር ራሱን የቻለ። ለምን ዘረኝነት ነው የሚያስገባኝ? ዝሮ ዘረኝነት ነው የምትገቢ። ያን ደግሞ ሊሆን አይችልም ነው እኛሁንም እያልን ያለ ነው። ይሄን ነገር አቁሙ እያልን ያለ ነው። ይሄ እንዳይመጣ ነው። ስለዚህ ሙስሊሙ አብሶ ሙስሊሙ ደግሞ የተኛበትን መፍትሄኛ አላውቅም። አሁን አማራ ክልል ሂጂ፣ አንድ ሙስሊም አልኩሽ እኮ ለራሴ አንድ ሙስሊም። ሰሞኑን አንድ ወንድማችን ሞቷል። በቅርብ መኪና ነጅ ነው፣ መኪና ሆኖ የሚገርምሽ ሹፌሩ ሙስሊም ነው። አብዱልቃድር ነው የሚባለው፣ ረዳቱ ክርስቲያን ነው። ያ እዛ ወደ መተማ አካባቢ ሲደርሱ ነው የያዟቸው እነሱ። ጉዶች ሼር ባካችሁ። ሙስሊሙን ቅጥቅጥ አድርገው እንዳይድን እንዳይሽር አድርገው ከቀጠቀጡት በኋላ ክርስቲያኑ ያው ለቀቁት፣ ምንም ነገር ሳያረጉ ማለት ነው። የሚገርምሽ ሶ በቅርቡ መጦ ሆስፒታል በገባ በስንተኛው ቀን ሞተ። ምክንያቱም ደብድበውታል። ብሩን 150,000 ብርም ወስደው ላይክ እንደ ሽፍታነን ብለው አይነት ያን አይደለም። አሁን እየተሰራ ያለው ሙስሊምን የማጥፋት በተለያዩ ዘዴኛ እንነቃለን። ያን እኮ ምንድን ነው እነዚህ አህባሽዬ አመናምንዬ እያሉ እያመጣው የሚያተረ ትርክርክ እያደረጉ የሚያስገቡን ሰዎች ናቸው አሁን አገር ያጠፉት ማለት ነው። ልክ ነው። እያንዳንዱ ነጻነት የለም። አማራ ክልል ሂደሽ ብታዩ ነጻነት የለም። እኔ በዛ አላምንም። እኔ በብሔር አላምንም ስለማላምን ማለት ነው። የሚበልጥብኝ ላይ ሌለ ወንድሜ ብቻ የሚበልጥብኝ እህቴ ብቻ ነው የምትበልጥብኝ ለእኔ። ይህን ነገር መስተካከል አለበት። እኔ ወንድሜኑ እህቴኑ እንስማማ ነው እያልኩ ያለው። ተስማምተን እንኑር፣ ለመጣብን ነገር እንስተካከል፣ አንድ እንሁን፣ ወደ ብሔር አንጠጋ። ይሄ ብሔር ማጥፋት እንጂ ማልማት አይመጣም። ምክንያቱም በብሔር የመጣ ነገር ወላሂ አፈር ደሜ ነው የሚያብለን። እነ ቱኒዚያ እነ ኢቭናውን በቅርብ ማናት እርስ በርስ እየተጣሉት እንደነሱ ሀገር እንድንሆን ነው ወኛ ፍላጎታችን? እንዴ ጀነት እኮ አንገባም ወንድሜ እንገድዬ። ይሄ ሎጂኩን ሴንስ ማድረግ አለብን እኮ እንዴ። ጃዳቴው ጃድ ምናቴው ፖለቲከኞች እኛ ላይ ለምን ቁማር እንዲጫወቱ ራሳችን ምን ፈቅድላቸው? እንዴ እነሱ ብራችሁን እያጠራቀሙ እኛ እንተላለቅ እንዴ? ምን አገባንና ስለ ብሔር እኛ ያገባለም የሚያገባን እኛ ምንድን ነው? ስለ ሀገራችን እድገት፣ ስለ ሙስሊሙ እድገት፣ የሙስሊሙ ጭቆናን ማስወገድ ነው ያለብን እንጂ እኛ እከሌ ብሔር እንደዚህ ያደረገች እገሌ እኮ ታሰረ ምናምን አይ ዶንት ኬር። ያን አይደለም ያን እንደዛ ሊሆን አይችልም። እኔ በዛ ኮቲ ውስጥ የገባችሁ ሰዎች እንድትወጡ ነው የምመክራችሁ። አሁን እንዳልሽ ትልቁ ችግራችን እኛ እዚህ ጋር ነው ሀቂቃ። እኔ ቢያንስ በስደት አለም እኔ ከግሌ ማለት ነው በስደት እንኳን ብንወስደው እንደዚህ አይነት ተግባራቶችን አብዛኛ እያደረጉ ያሉት በስደት አለም ያሉት እውቀትሽ ይጨምራል እንጂ የዲን እውቀትሽ ይጨምራል እንጂ አይቀንስም። ከማቆ ማለት ነው ከራሴም ከሌሎችም ካለኝ በትክክለኛ ካየኋቸው ልምዶችም አንጻር ስደትን አንቺ ስትውጪ ያለሽ እውቀትሽ ይጨምራል እንጂ አይቀንስም። ግን አሁን እያየን ያለኑ እኔ ራሱ በተግባርም የገጠመኝም ያለሁት ሀቂቃ አማርኛ ለምን አስተማርሽ ብላ አንቺ ነፍጠኛ አንቺ ምን ስልክሽን ሰጥቻለሁ ባለሽበት አፈላልጌ ነው ማስገድልሽ። እንግዲህ ሙስሊም እህቴ ናት ሙስሊም እህቴ ያለሽበት አፈላልጌ ነው ማስገድልሽ እስከ መባል ድረስ የተደረስንበት ሙስሊም እህትሽ የሆነች ላኢላሀ ኢለላህ ሙሐመድ ረሱል የሚያስተሳስርሽ እዚህ ጋር ነፍጠኛው ምን ምን እየተባለ እዚህ ጋር በእነሱ የአብዛኞቹ አክራሪዎቹ ምንድን ናቸው? አማራዎች ናቸው። አማራዎች ያለፉትን ታሪኮች ሶስቱን አጼዎችንም ካየናቸው እንዳሉ እነሱ ናቸው ያለፉትን ታሪኮች እንደውም እነሱ ማንሳትና ይበልጥ ሙስሊሙንም እንዲነሳሳ
በዘረኝነቱ በኩል ሳይሆን ሙስሊሙ ምን ያህል ሲበደል እናቱ አባቱ ያለፈው አያት ቅድማያቱ እንደተበደለ አሳይተው ቢያንስ ለዲናቸው ዘረኝነትን አጥፍተው ለዲናቸው መስራትና ትክክለኛ ያለውን ሀቅ ማውጣት ሲችሉ ግን እነሱ እራሳቸውንም አግልለው ከማግለል አልፎ ደግሞ ኢቭን ሙስሊም በጉራጌ ሆንሽ ምን ሆንሽ ምን ሆንሽ አይሰሙሽም። ግዴታ የእነሱ ኦሮምኛ ተናጋሪ መሆን አለብሽ። ኦሮምኛ ራሱ አያውቁም። ገና ለገና አማርኛ አንቺ አማርኛ ያወራ ሁሉ ኦሮምኛ ኦሮሞ አይደለም እንዴ? እና ውድቀታችን፣ አለማወቃችን፣ ድክመታችን እዚህ ድረስ ደርሷል። እና ይሄ ነገር እንደው በየዓለም ያሉ አሊሞች በተለይ ስደት ላይ ያሉ ሰዎች ላይ መስራት አለባቸው ብዬ ነው የማስበው። ወላሂ ይገርምሻል፣ አሁን ይህን ስትናገር ያለ መሰለሽ ይገርምሻል እንዳለ የጎንደር የአማራ ክልል ሙስሊም በአጠቃላይ ማለት ነው ሲነኩት አይወድም፣ ሲነክ አይወድም። የሚያጅብሽ ነገር እኔ በጣም ብዙ ስለማውቃቸው ነው እንደዛ ብዬ እንድናገር የምገደደው ማለት ነው። ምክንያቱም ማጆሪቲው የሚኖረው በእንትን ነው፣ እንዴት ልበልሽ፣ ተከባብሮ ነው የሚኖረው ከዛ አካባቢ ያለው ማለት ነው። ተከባብሮ ስለሚኖር ያንን ሰው በብሄር በምናምን እንዲለያይ ለምን እንደሚያደርጉት ባይገባኝም ማለት ነው። እንዳለ ማጆ አስማን በቦታውም ደውልልኝ እንሻላ እሷ ስጨርስ። እዛ አካባቢ ሳምቲንግ ሮንግ እንዲኖር የሚፈልጉት ፖለቲከኞች ናቸው። በቃ በአጠቃላይ ማለት ነው እኛ አካባቢ በአጠቃላይ ሮንግ እንዲኖር የሚፈልጉት ያ ምንድን ነው ነይጀማ ከዚህ ውስጥ ግቢና ዳክሪ ብለው እስከሚያስገቡኝ ድረስ ነው አሁን የሚያቆነጠንጠኝ አይደለም። ያንን እንዳልቀበል ደግሞ የሚያደርገኝ ሂሊናዬ ብቻ ነው። ከዛ ውጭ ሌላ ምንም ማንም ሊገዛኝ ስለማይችል ማለት ነው። ሌላ ማንም አይገዛኝም፣ እኔ ሂሊናዬ ብቻ ነው የሚገዛኝ። ሰው ይህን ነገር እንየው። ሙስሊሞች ደግሞ አትስደቧቸው። ሙስሊሞች የአማራ ክልል ሙስሊሞችን አትስደቧቸው። ፕሊስ፣ እኔ አሁን እየተናገርኩ ነው። ነፍጠኛ ክሪምንኛ እያላችሁ አትስደቧቸው። ጨንቋቸው ነው፣ ስለጨነቃቸው ነው እንጂ ቃቸው ወላሂ እንትን አይሉም። ሁሉም ውስጡ ያረረ ነው። አያት የምን ትላለች መሰለሽ፣ ሙስሊም ካበለ ቀኑ ዘነበለ የምትለው ተረት አላት። እና የጎንደር ሙስሊም የአማራ ክልል ሙስሊም እንትን ካለ እንደማይመለስ ይታወቃል፣ እናውቀዋለን። ያኔ 2008 ላይ አካባቢ የተፈጠረውን ራሴ ስለማውቅ ማለት ነው። እና ሌላ ምንም ማለት አልችልም። እንግዲህ ከዚህ በላይ አፉ በሉ ሚላ ስልኬም ሄደ አለክልሀ። ሌላ እስኪ ዑስማን መደወል ትችላለህ። ዑስማን አለች ከመስመር አይ እንዳልደውል ደግሞ እዚህ ጋር ብዙ ቁጥሮች ስላሉ አላህ ወለም ቁጥርን ማግኘት አልችልም። ሰላም አለይኩም። አህለን ስፒከር ላይ ላርገና ሀሳብ እንቀጥል እንችላለን። አዎ የቅድሙ ነው። እስኪ ሀሳብ ልስጥና ያው ሰዓት የሚደርስ ናንቺ ወደ ፊኒሽንግ ስቴጅ ይህን ያው ብዙ ነገሮች ተነስተዋል። እውነት ለመናገር የአንድነት ጉዳይ ከተነሳ አንድነት በአሁኑ በተለይ በአሁኑ ባለነው ጊዜያት ላይ አንድነታችን በጣም አሳሳቢ ጉዳይ ላይ ነው ያለው። ማለት ተበታትኖ ነው ያለው፣ ስፔሻሊ በውጭ ሀገር ያለው ደግሞ ይሄን የዘረኝነቱን እንትን በጣም አድርጎ ተስፋፍቶበታል። ወያኔ 27 ዓመት በደንብ አድርጋ ሰብካናለች። በዛ ላይ ተጨምሮ ደግሞ በተለኛ በውጭ ያለ ነው የአማራ ኮሚኒቲ፣ የኦሮሞ ኮሚኒቲ፣ የትግራይ ኮሚኒቲ፣ የሶማሌ፣ የአፋር፣ የጉራጌ፣ የስልጤ፣ የምን እያን በተለይ በውጭ ሀገር ኢትዮጵያ ላይ እንኳ ቢያንስ እኔ አልሐምዱሊላህ በኖርኩበት አካባቢ ሀቂቀተን ማለት ነው ምንም እንትን የለውም እንደዚህ ክፍፍል። በድርም በሁሉም ነገር በእቁብ በምናምን ራሱ እንኳንም ኦሮሞ ከአማራው ሙስሊም ጋራ ከጉራጌው ሙስሊም ጋራ
ከምንኛው ሙስሊም ጋር እንደዚህ አይነት የለም። እኔ እስከማውቀው በተወለድኩበት አካባቢ ሁሉም ሙስሊም በቃ በሙስሊም እንትን ነው የሚኖረው የነበረው። ነገር ግን በውጭ ዓለሙ ላይ ከመጣን ደግሞ በተለያዩ ዓለማት ላይ ይሄ ጉዳይ ላይ በጣም ተሰራፍቶ ያለው ጉዳይ ነው። እስፔሻሊ አሁን በብሔርተኝነት አቀንቃኝ እንደው እውነት ለመናገር ቶፕ ላይ ያሉትኝ አማራና ኦሮሞ በብሔርተኝነት አቀንቃኝ እውነት ለመናገር ማለት ነው። የእነዚህ የሁለቱ ብሔርተኝነት በጣም በጣም ጎልቶ ይወጣል። ስለዚህ እኛ ግን እንደ ሙስሊም ከሄር ማለት ነው እንደ እስላም ከሄር ይሄ አያስከደን። ምን ነው በረሱል አለይሂ ሰላቱ ሰላም እኮ በዚህ ጉዳይ ላይ ስለ ዘረኝነት እኮ ተነስቶ እኮ ተንብቷን ተዋተል እንዴ ተዋ። ነገር ግን አሁን ግን ዘረኝነትን በደንብ ያዙ፣ በቃ ዘረኝነትን በደንብ አርጋችሁ አጥብቃችሁ ያዙ፣ ጀነትን ትገቡ መግቢያ ነው የተባለ ያክል ነው እኛ በአክስ እየሄድንበት ያለ ነው። ይህ ደግሞ ለእኛ ለሙስሊሞች በጣም ትልቅ አደጋና ትልቅ ፈተና እንደሚያመጣም እያመጣ ያለውም ይሄው ነው። አሁንም ቢሆን በውጭ ያሉት አሊሞች ትልልቅ የኮሚኒቲ ኃላፊም አሉ፣ በተለያየ በሚዲያ ቀርበው ራሱ የሚሰብኩ አሉ። ፎር ኤግዛምፕል በሲያትል ኦአይ ቲቪ አለ፣ ኦሮሚያ ኢንተርናሽናል ቲቪ አለ፣ ኦሮሚያ እስላም እንትን ምንድን ነው እስላም በነዚህ እየተላለፈ የዚህ የአንድነት ጉዳይ ቢሰበክና አሊሞች ማህበረሰቡን ከታች እየሰፋ እየሄደ ያየ ነው። ሁለተኛ ደግሞ ይሄ የእንትና ኮሚኒቲ የምን ኮሚኒቲ የሚባል ነገር መጥፋት አለበት። በውጭ ሀገር ያለው ከቻለ እውነት ለመናገር ግዴታም ሙስሊሙ ማድረግ ያለበት የኢትዮጵያ ሙስሊሞች ኮሚኒቲ አለቀ። ምንም ዘርትን የማይለው የኦሮሞ ለብቻ የአማራ ለብቻ የጉራጌ ለብቻ የስልጤ ለብቻ እስከ መቼ ነው ይሄ የሚችለው? ዝም ከተባለ ወይም ደግሞ የሆነ መፍትሄ ካልተገኘለት እኮ እየባሰ ነው የሚሄደው አሁን። ስለዚህ የዚህ የአንድነት ጉዳይ እባካችሁን በተለይ ትልቆች አሊሞች በዚህ ጉዳይ ላይ በደንብ ቢሰሩበት የተሻለ ነው። ማህበረሰብ ከሁሉም ብሔረሰብ የወጣ መሻይኮች ብዙ ምሁራኖች አሉ። አንድነት ምን ያክል ዋጋ እንዳለው ምን ላይ ደግሞ ዋጋ እንደሚያስከፍል በእስልምና ደግሞ በግልጽ እየተነገር ነው ያለው። ዘረን በዘር የሌለውን የትኛው እስልምና እንዳወረሰን ከየትኛው እስልምና ወይም ደግሞ ከየትኛው የሙስሊም አባታችን ወይም ደግሞ ከየትኛው ሰሃባ ነው የወረስ ነው ከየትኛው ነቢይ ነው የወረስ ነው። ስለዚህ ይህም ሁላችን ቆም ለማሰብ አለብን፣ እውነት ለመናገር ሁላችንም ማለት ነው። ሌላው ወደ መሳጅዶች ከመጣን መሳጅዶች አሁንም ቢሆን ኢትዮጵያ ላይ ያሉ መሳጅዶች ሙሉ በሙሉ መከፈት አለባቸው። ይህን ጉዳይ እኔ አንቺ ሌላው ብቻ ወይም ደግሞ የተወሰኑ ሰዎች አሉ ይህን ጉዳይ እንትን የሚሉት መናገር ያለባቸው ወይም ደግሞ መጮህ ያለባቸው በዚህ ጉዳይ ላይ እያንዳንዱ የኢትዮጵያ ሙስሊም የሆነ በውጭም ይሁን በሀገር ውስጥ ይሁን በዚህ ጉዳይ ላይ ሊናገር ይገባዋል። በምን መስጂዶች መከፈት አለባቸው እንዴ? የኢትዮጵያ መስጂድ ብቻ ፖይንት ተዘጋው በአለም ላይ እውነት ለመናገር እንደው ያለ መጋነ። እስኪ አስማን አንድ ሀሳብ አለኝ። ማለት ለዚህ ጉዳይ የሚጮሁ በጣም ጥቂት ሰው ሆነ፣ ለምሳሌ እኔ አንተና 2 3 4 5 6 10 ሰው የማይሞላ ነው እንበል። ግን አንድ የተረዳሁት ነገር ምንድነው፣ ይሄ ነገር የሁሉም ሰው ጥያቄ ነው። ምክንያቱም አንዳንድ ጊዜ መስጅዶች ለምን አይከፈቱም ብለህ ፖስት ስታደርግ ሊሆን ይችላል፣ ወይ ደግሞ ስለ የነጃሺ እስላማዊ ማዕከል ምን ላይ ደረሰ ብለህ ስትጠይቅ ሁሉም ተመሳሳይ ጥያቄ ነው የሚጠይቀው። ግን ደፍሮ የሚጠይቅ ጠፋ። ስለዚህ እስኪ አላህ ምናልባት እዚህ ላይም ያላችሁም ያኔ ኮንታክት ቁጥር ያለን የሌለንም ካላችሁም በውስጥ በገብታችሁ በማናገር ቢያንስ እስቲ ሃሽታግ እንደ መስራት ነገር እኛ ቢያንስ ማነሳሳት ብንችል እዚህ ጋር ምናልባት እኔ እናንተ እዚህ ጋር የምናወራውን ከተወሰነ ሰው በስተቀር ላያዳምጥ ይችላል። ግን ጽሁፍን አጠር ያለች ጽሁፍ ረጅም ሳይሆን ትንሽ ጽሁፍ በሃሽታግ መልኩ ሲዘጋጅ ሰው ትኩረትም ይወስዳል፣ የማየትም ነገሮች ይፈጠራሉና
ይሄንን ነገሮችን እስኪ ቢሰራ ምን ትላላችሁ? ለሌሎችም ሀሳብ በማቅረብ ቢያንስ የመስጅዱ ጉዳይና የነጃሹ ጉዳይ በሀሽታግ መልኩ ሁላችንም ተነጋግረንበት ቢሰራበት የሚል ሀሳብ አለኝ። ምን ትላለህ? ኦኬ፣ በጣም ጥሩ ሀሳብ ነው። እኔም እያሰብኩበት ነበር። የሚገርምሽ በመስጅዶች ጉዳይ ላይ በመጅሊስ ጉዳይ ምን እንደሆነ ሶስተኛ ነው ያሰብኩት። የመስጅዶቻችን መከፈት፣ የነጃሺ የተሰጠን ቦታ ምን ላይ እንደደረሰ፣ ሶስተኛ ደግሞ የመጅሊስ ጉዳይ። እነዚህን በሀሽታግ ታይም አስተዋውቀን በደንብ ቅስቀሳ ተደርጎበት ሀሽታግ ታይም ላይ እንትን ብለን ማለት ማስተላለፍ ሀሳባችን እንችላለን። ይሄ መሰራት አለበት ጉዳይ ነው፣ ግዴታ ነው ይሄ። አሁንም ቢሆን ሁላችንም ይሄን ጉዳይ ይሄን አሁን ያነሳናቸውን ነጥቦች ማድረግ አለብን በአጭር ጊዜ ውስጥ። ነገር ግን መጀመሪያ ቅስቀሳ ማስታወቅ አለብን በየፔጁ በየፌስቡክ በሁሉም ለተወሰነ ለአንድ ሳምንት ሆነ ለሁለት ሳምንት መጀመሪያ ትውቅ አድርገን በዚህን ቀን ሀሽታግ ታይም በዚህ ሰዓት አለ ተብሎ እንትን እንለጥፋለን ማለት ነው። ስለዚህ ኢንሻአላህ እንትን ያለው ሰው ይቀላቀላም ብዬ ነው እንትን የምለው የማስበው። ማህበረሰቡ ዝም ያለው ላልሽ፣ ማህበረሰቡ ወይም ደግሞ ሌላው ሰው እኔ እናንተ ወንድ ሶስት አራት ሰው እየጮኸ ሌላው ዝም ያለው የምትይው የኢትዮጵያ ሙስሊም እውነት ለመናገር ማለት ነው በጣም የሆነ አንድ የቀረ አስተሳሰብ አለ። የሆነ ነገር ስንሰጥ የሆነ ነገር ሲደረግልን በቃ ደስታችን ገደብ አልፎ ዝም ብሎ እኮ የማይመለከተን እኮ ነው። ለምሳሌ ላንሳለች የማን ነው የነጃሺ ቦታ ሲሰጠን ሰው ልልልልል በቃ የመጨረሻ ቀወጠዋል በሚዲያ በምን አልሐም እንዲ ምንድነው ይህን ያክል ምን ነገር እኮ አይደለም። መብታችን እየጠየቅንበት ጥያቄ እኮ ነው። ይሄ እኮ የመብታዊ ጉዳይ እኮ ነው። ይሄ እኮ የሀገራችን በሀገራችን ላይ ያለ መብት የጠየቅን ምንድነው ይህን ያክል ልክ እንደሌላ አካል አድርጎ ራሱ መቁጠር ይሄ ትልቅ ዋጋ ያስከፍላል። ሌላው ደግሞ ምንድን ነው ባለፈው የእኛ መጅሊሳችን በዚህ በእንትና ስለተቋቋመ በአዋጅ ስለተቋቋመ ምናልባት በአዋጅ መቋቋሙ ሁሉ ነገር የመጅሊስ ጉዳይ ያለቀ የመሰለው ማህበረሰባችን አለ። አሁንም ይህን ግንዛቤ ያልጨበጣል። ይሄ ደግሞ አሁንም ትልቅ ዋጋ እያስከፈለ ነው። ሌላው ደግሞ አሁንም ኮሚቴዎቻችን 17ቱ ዝም ማለታቸው መጅሊስ ትክክል ስለሆነ ነው ወይም ደግሞ የእስልምና አቋም ወይም ደግሞ የሙስሊሞች አቋም ወይም ደግሞ የሙስሊሞች ተቋም የተባለው መጅሊስ በትክክል እየሄድ ስለሆነ ነው የማይናገሩት ብሎ የሚጠብቅ እጁን አጣጥፎ ጋቢውን ለብሶ የሚተኛልሽ አለ። ተመልከች፣ ይሄ ይሄ ሲሆን ሲደራረብ አየሻል። ወደኋላ ስንቀር ግባችን አላማችን ሲቀር አላማችንን ትተነው ቀረም ማለት ነው። ያዝነውን አጀንዳ ትተነው ሌላ ጉዳይ ውስጥ ገባል። ስለዚህ አሁንም ቢሆን የእኛ ማህበረሰብ እንደነዚህ አይነት ጉዳይ ላይ እየተሸወደን ያለ አንድ ሰው ወደ እስልምና ሲመጣ ያኢላሂ ጋጋታው ምናምን ነገር ባለፈው እንደውም ርዕሳችን ውጭ ሆነ እንጂ ባለፈው የሆነች ልጅ ገባች አዴ ብለን ምናምን የምትባለው ኤርትራዊ ወደ እስልምና ገባች ተባለ ረመዳን ላይ። ሰው ግን በቃ እናፈሰው በቃ የመጨረሻ እንዴ ለራሷ ብላ እኮ ነው የምትመጣው ወይም ደግሞ ለራሷ ብላ እኮ ነው እምነት የምትከተለው እንጂ ለእኛ ብላ ነው እንዴ መጣች ቀረች? ለእኛስ ምንድን ነው የምትጠቅመን? ላላስ ምንድን ነው የሚጎዳውስ? ምንድን ነው የሚጠቅመን ሲጀመር ማለት ነው? እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለብን። የፈለገ ሰው እስልምና መከተል ይችላል፣ የፈለገ ሰው አለመከተል መብቱ ነው። ነገር ግን ሲመጣ እንደዚህ መጮ ማሽቃበጥ ምን ማለት የለብንም። ፈልጎ ራሱ ነው እኮ የሚመጣው። ችግራችንም እኮ ይሄ ነው። ቅድምም የምለው ሚዲያዎችን ያጠቃቀም ችግራችን ይሄ ነው። ምክንያቱም ለምን ላይ እያዋለው አጉል ሳናውቅ አዋቂ ሆነን ፈትዋ ሰጪ ሆነናል። አሁን አንተ የምትላት ግለሰብ ራሱ እስልምናን ተቀበለች ሙስሊም ሆነ የተባለ ከጊዜ በኋላ ሂጃቧን አውልቃ እንደ ድሯ ከፍራ ትሁን ይሁን ከመጀመሪያ ራሱ እውነት እስልምናን ተቀብላ ትሁን አይሁን የምናውቀው ነገር የለም። ግን የእኛ ትልቁ ችግርና ትልቁ ድክመታችን እዚህ ጋር ነው። ገባህ አይደለ? የት ጋር መዋል እንዳለብንና የምንጠቀም እውቀታችንንም ሆነ ሚዲያችን የምንጠቀማቸውን ስልኮችን ኔትወርኮቻችንን ምን ላይ መዋል እንዳለብን ራሱ እውቀታችን በጣም ስፍር ነው። በሽታችን ይሄ ትልቁ በሽታችን ይሄ ነው። ለዲናችን መዋል ያለብንን ነገር ማዋል ስላልቻለን ነው ዛሬ እዚህ ጋር ውጤት አልባ እየሆንን ያለ ነው። ሀቂቃ ማለት ነው። እንደነዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለብን። ይሄ ጉዳይ ላይ አሁንም ተደጋግሞ መሰራት ያለበት አጀንዳ ነው። አንድ ሰው መጣ
አንድ ሰው ተሄደ የራስ ጉዳይ ነው፣ መጣ የራስ ጉዳይ ነው። ራስ ጥቅም ወደ ተፈጠረበት እምነት ነው የመጣው። ይሄ ደግሞ እኛ አይደለም ያልነው፣ የራሳችን መጽሐፍ ያስቀምጠው ነው። እኔ ወደዛ ልገባ ፈልጌ አይደለም፣ ነገር ግን የእኛን እንትን ነው። እኔ የሚገርመኝ በቃ የሆነ ምን ብዬ ልግለጽልሽ፣ እንዴት ይሄን ያክል ታዲያ ወደ እስልምና ከመጣ ለራሱ ፈላህ ነው የወጣው፣ ነጃ ነው የወጣው እንጂ ለእኛ ምንድን ነው የሚጠቅመንስ? ለአላህስ ምንድን ነው የሚጠቅመው? ቢመለስ የሰው ምንድን ነው የሚጎዳው? ለእኛስ ምንድን ነው የሚጎዳ? ምን የሚጎዳ ነገር የለም። ነገር ግን እንደዚህ አይነት ነገሮች ላይ ከዚህ በኋላ መጠንቀቅ አለብን። ሌላው ምንድን ነው የመጅሊስ ጉዳይም እንደዚሁ ርዕስ ላይ ተቀምጧል መሰለኝ። ያው ካልተቀመጠ ምን ማንሳት ትፈልጋለሁኝ? አንሳ ጉዳይ። አሁንም ቢሆን ማህበረሰባችን በዚህ ጉዳይ ላይ እጁን አውጥቶ መጠየቅ አለበት፣ መቃወም አለ። አሁን መስጊዶች የተዘጉት ለምንድን ነው? መጅሊስ የተቀመጠው ለስድስት ወር፣ መንግስት ያስቀመጠውም ለስድስት ወር ነው። ከስድስት ወር አልፎ አመት ከምናምን ተቀምጧል። አመት ከስድስት ወር አይ ቲንክ እንደዛ አካባቢ ሆኗል። ይሄን ጉዳይ ይዘው መስጊድ ከተከፈተ ተቃውሞ ይገጥመናል፣ በየመስጊዱ እንደዚህ ይጀመራል በሚል ፍራቻ መስጊዱን ቆልፈዋል አሁን እኒህ ሰዎች ማለት ነው። ነገር ግን ይሄን እንደዚህ አድርገው አያዋጣቸውም። እውነት ለመናገር ይሄ ሁላችንም ዋጋ ያስከፍለናል እንጂ አንድን ሰው ወይንም ደግሞ አንድን አንጃ ጠቅሞ አንድን የሚጎዳ አይደለም፣ ሁላችንን የምንጎዳው ከዚህ ድርጊታቸው። አሁንም ቢሆን መስጊዳችን ይክፈቱልን። መስጊዳችን መጀመሪያ 2004 ያን ሁላ ስቃይ፣ ያን ሁላ ጫማ፣ ያን ሁላ ግፍ የደረሰብንም ምርጫችን በመስጊዳችን ብለን አንድ ጥያቄ ይዘን ስለተነሳ ነው። ከሶስቱ አንድ ጥያቄ ይሄ ነው። ይሄ ጥያቄ እስካሁን ድረስ አልተመለሰም። አዎ ይሄ በጣም ሁሉም ሰው፣ ሁሉም ማህበረሰብ የኢትዮጵያ ሙስሊም አስምሮ ሊሄድበት ይገባል። የመጅሊስ ጉዳይ አሁንም ቢሆን አልተስተካከለም። መስተካከልበት አዎ ትክ መስተካከል ምንድነው? ምርጫ እናደርጋለን፣ የሚመራውን ሰው እዛ ጋር እናስቀምጣለን። ይሄ ዋጋ የተከፈለበት ጉዳይ ነው፣ በጣም ትልቅ ዋጋ የተከፈለበት ነው፣ የማይረሳ ማለት ነው። ሌላው ምንድነው? መንግስት በሃይማኖት ጣልቃ አይገባም የሚል እንትን ተነስቶ ነበረ ባለፈው። አዎ መንግስት በሃይማኖት ጣልቃ አይገባም፣ ትክክል። ምርጫችን በመስጊዳችን ያልነውም ለዛ ነው። መንግስት አንቀጽ 11 ይመስለኛል ስለ ሃይማኖት ጉዳይ የሚናገረው ባልሳሳት ይመስለኛል አይደለ? እና መንግስት በሃይማኖት ጣልቃ አይገባም። ራሳችንን የሚመራንን ተቋም ወይም ደግሞ የሚመራንን መጅሊስ ማስተካከል ያለብን አዎና ከመንግስት ጋር ናቸው። ምርጫ ማካሄድ አለብን። ስለዚህ ኮሮናን አሳበው መስጊድን ዘግተው ዝም ብለው እዛ ላይ ቁጭ ብለው የፈለጉትን ነገር እያደረጉ አንደኛው ቦርድ አባል መግለጫ ሲያወጣ የአንደኛው ይሄ ያልጠራ መረጃ ነው እያሉ እንትን የሚሉት ይሄ ነገ ዋጋ የሚያስከፍላል። ታሪክ ይወቅሳቸዋል፣ ወላሂ ታሪክ ይወቅሳቸዋል። መልካምነቱ እየተዘከረ ነው የሚኖረው። መጥፎ ከሰራ እስከ የውመል አበድ እስከ መል ቂያማ ያ ሰውዬ በመጥፎ እየተነሳ ነው የሚሄደው። ይሄ ደግሞ የታወቀ ነው። ለምሳሌ ማንሳት እንችላለን። ሀጂ መሐመድ ሳኒ አላህ ጀነት ያርጋቸውና የዛሬ ስንት ዓመት ጀምረው መጅሊስ እንዲቋቋም ወይም ደግሞ መጅሊስ ህጋዊ ሰውነቱን እንዲያገኙ ብለው ያነሱት ጥያቄ ስቲል ናው እዚህ ደርሶ በእኛ ትውልድ እንትን አለ ተሳካ። የእኛ ትውልድ እኒህ ሰዎች ምን እያሉ ነው እንትን የሚላቸው? በጥሩ ነገር ነው የሚያነሳቸው። ተመልከች፣ እስካሁን ድረስ በጥሩ እንትን ነው የሚነሱት። ልክ እንደዚህ አሁንም መጥፎ እየሰሩ የድሮ መጅሊሶችን ማን ነው ታዲያ በጥሩ ሁኔታ እስኪ የሚጠራቸው? ማን አለ? የሚሰሩት ስራ መጥፎ ስለነበረ ኡማውን የጨቆን ነበር ስለነበር የኡማውን ገንዘብ ሲጫወትበት ስለነበሩ የኡማውን ገንዘብ ለሞተ ሰው ፔሮል እየከፈሉ ስለነበረ የዛሬዎቹ ደግሞ የሚገርምሽ የድሮዎቹ መጅሊሶች ገንዘብ አጭበርባሪ ነበሩ። ገንዘብ እንደዚህ አድርገው ነበር በሞተ ሰው ፔሮል እየከፈሉ ለማንም ካድሬ ስንት ሺህ ብር እየተከፈለ ዝም ብሎ ሲባክል የነበረው የኡማው ገንዘብ ማለት ነው። የአሁኖቹ ደግሞ ገንዘብም ጊዜም የጊዜም ሌባ የገንዘብም ሌባ ናቸው። ደግሞ የሚገርማቸው ጊዜያችንን ሰረቁ። ስድስት ወር የተባሉትን አመት ከስድስት ወር የጊዜ ሌባዎች ናቸው ደግሞ እነዚህ። ስለዚህ አሁንም መጅሊሳችንን የማስተካከል የሁሉ ኡማ
ጉዳይ ነው ወይ ደግሞ የሁሉ উম্মাহ የሚመለከተው እንጂ የሁለት ሰው ተሷ አይደለም። ለምሳሌ ስለ መጅሊስ እስኪ ማን ነው በሚዲያ ላይ ስካውን ድረስ እየጮህ ያለ? ማንንም የለም ከተወሰኑ ልጅ በስተቀር ከዚህ ግሩፕ በስተቀር የሚጮህ የለም። የኛ ግን የኛ ዩቲዩበርም በይው የተለያየ ፌስቡክ ፔጅም ያለው በይው በቃ ዝም ብሎ ያልሆነ የሆነው ማይጠቅመው ከላይ ዛይዶ ዚህ ብሎ ምናምን ብሎ በቃ ያንን ዝም ብሎ እንትን ያያል ነው ሲቀባጥር የሚወራ። ወደ ቁም ነገር ግን ቶሎ ሲባል ግን ማንንም መጣ ይል ወደሚጠቅም ነገር ቶሎ ሲባል ግን ኡማችን ንጥቀም ሲባል ግን መጣ ይል። ከዛ በኋላ አንድ ነገር ሲፈጠር ከንፈራችን እየመጠጥ ወይኔ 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 እሺ ፋይዳ ይሄ ምን ፋይዳ አለው ይሄ ምን ጥቅም አለው? መጀመሪያ ራስክን እንትን ብለህ መቀመጥ ነው እንጂ ምንም ሳያቀተን ምንም ሳናጣ ገንዘቡን ሳናጣው እውቀቱን ሳናጣው ቴክኖሎጂውን ሳናጣው አጠቃቀሙን ሳናጣው እኛ ዝም ብለን እስካሁን ድረስ ተኝተናል። ማደንዘዣ መርፌ ተወቅተን ተኝተናል። ምናልባት ማደንዘዣ መርፌስ እንደውም ሰዓት ድረስ ያሰው ይነቃ የኛ ማደንዘዣ መርፌ ግን ተወጋ ነው እስከመቼም ማያነቃ ነው። ይሄን ወጣቱ ሊቀዋወም ወይ ደሞ ወጣቱ ሊነሳ ይገባል። ነገ ወላሂ ከትናንትናው ይበልጥ መስዋዕትነት ዋጋ ያስከፍላችሁ ይንክ ያስከፍላል። ይሄ አከሄድ ያሁኑ ያለው ኮንዲሽን ያሁኑ ያለው አየር ከትናንትናው የበለጠ የሚያስከፍል መስዋዕትነትና ከትናንትናው የሚበልጥ ዋጋ የሚያስከፍል። ሶ አሁንም ቢሆን ኢንሻአላህ አረፈደም የምሰሙ ኑ በጋራ እንቁምና አንድነታችንን በአንድነታችን ጠንክረን ለኡማችን እንጥቀም ለሀገራችን እንጥቀም ለትውልዳችን እንጥቀም እያል እየጮህን ይሄን ተቀለቀ ስራ ይሄን የማይረባ ይሄን ከፋይ ኡማችንን የማይጠቅም ከሆነ አይፍ አንፈልገው። የኡማውን እንባ የሚጠርግን ተቋማችንን መሳጅዶቻችንን መድረሳዎቻችንን የህቶቻችንን ሂጃብ የሚጠብቅልን እንዴ? ትናንትና ወደ ዛሬ ሳምንት እኮ ጁማዓ እኮ ማለት ነው መስጂድ ተከልክለው እኮ ዛፍ ስር ላይ እኮ ሰግደዋል እኮ ሰ ምን ይሄ እኮ በሀገራችን እየተደረገ እኮ ነው። ተመልከቱ ይሄ ሁላ ምንድነው የአማራ ክልል በሚባለውማ መجلس ያው የድሮዎች አንጃ ናቸው የአህባሽ ረዝራይ ናቸው እስካሁን ድረስ ያሉትኝ እነሱ እንደፈለጉ ከመንግስት ካድሬ ጋር ሆነው ማህበረሰቡን የታሰሩ ልጆች ነበር አሁን ተፈቱ እንጂ ወደ ቆቦ አካባቢ ወደ ምባል ወደ ጎንደር አካባቢ ደግሞ በጣም ውጥረቱ ለቅሷል። ሱብሃንአላህ ይሄ በተጨባጭ አለ ነገር። ኦኬ ቀጥላውን። ስለዚህ ኢንሻአላህ የመጅሊሳችን ጉዳይ አሁንም አሳሳቢ ነው ትልቁ ዋጋ የሚያስከፍል ነው እንግዲህ ጊዜ ማስተካከል አለብን ግዴታ ነው መስተካከል ያለበት። መስተካከል ስንባል ደግሞ እነዚህ ተስተካክለው ይምሩ አይደለም እነዚህ ይውረዱ አንፈልጋቸውም። እነዚህ ኦሬዲ ግዴታቸው ማልፋን አንፈልጋቸውም። የሚሆነን መርጠን በመጅዳችን የሚመራንን ለኡማው ይጠቅማል የምንለው እናስቀምጣለን። ይሄ ነው ይህ ደግሞ የሁሉ ሰው የቤት ስራ ነው የኔ ያንቺ የማን አይደል ብቻ አይደለም የሁሉ ማህበረሰብ ነገ እያንዳንዳችን ተጠያቂ ነን በዚህ ጉዳይ። ችግሩም ነገ የሆነ ነገር ቢፈጠር ሀገራችን ላይ ለሁላችንም ደርስ ምልከ ነው እንጂ ለኔ ብቻ አይደለም እንትን ምን ለአንቺ ብቻ አይደለም ለሁሉም ነው። እና ኢንሻአላህ ያው የዛሬው እንትን ይሄ ነው ሌላ ምንነሳር እስካለ እኔ ዘነጋውቲ ምናልባት ተስተውሽኝ ኢንሻአላህ ጀዛኩም ላሁ ኸይረን። ያው ረዘም ያለ ወቅቶችን ወተ አንስተ ሙሉቹን ለማብራራት ሞክራል እንግዲህ ኢንሻአላህ ሌሎችንም ደሞ ያው መሰላቸትም እንዳይኖር ሌሎች ርዕሶችንም ይዘን እንመጣለን ኢንሻአላህ። ያው ለራሱ ሁሉም የሚሰራው ለራሱ ነው ለሌላህ ብሎ ስለሆነ እኛ መናገር ያለብንን ከመናገር ማስተላለፍ ያለብንን መልእክቶች ከማስተላለፍ ወደ ኋላ እንልም ኢንሻአላህ። ነገም ተነጎዲያም በሌሎች ፕሮግራሞች እንደዚሁ መቅረባችን አይቀርም ኢንሻአላህ። አብራችሁ እንደምትቀጥሉም ተስፋ አድርጋለሁ። ላሁኑ ለሰጠኝ ጊዜ ጀዛኩም ላሁ ኸይረን ማለት ወዳለሁ። መርሃባ ሃሽታግ ያልሻትን ግን አሁን መሰራት እንዳለባት እች እንዳትረሳ ኢንሻአላህ ኢንሻአላህ አስተላልፋለሁ። ሃሽታግ በዚህ ጉዳይ የሚሰራበት ጥሩ ነው ብዬ ትላለሁ። ሌሎች ደግሞ አንድነት ሚዲያ የሚባል የመሰረት ወንድሞቻችን አሉ እነሱንም እናጠናክራቸው ኢንሻአላህ። የሞድም ስነው ብለው የተነሱ ናቸው ከነሱ ጎን በመሆን
የቻልነውን ያክል በሰብስክራይብ ማድረግ፣ ሼር ማድረግ፣ ላይክ ማድረግ ፔጃቸውን ሁላቸውንም እናግዛቸው፣ ከጎናቸው እንቁም። ኢንሻላህ እላለሁኝ። አመሰግናለሁ። ኢንሻላህ ጀዛኩሙላሁ ኸይር። ሰላም አለይኩም። ጠይብ እንሻላህ ወንድማችን ዑስማን ጀዛኩሙላሁ ኸይረን ለሰጠህን ሀሳብ። እዚህ ጋ ወንድም እንድሪስ እነማን እንደማን እንጩህ ከዚህ በፊት ለማለት መስለስ እኛ ድክመታችን ወንድም እንድሪስ ትልቁ ድክመታችን እኛ አሁን እዚህ ጋ ነው ማለት ሙስሊሙ መንቃትም ያልቻለው ሙስሊሙ ምንም ስራ መስራት እጁን አጣጥፎ የተቀመጠው 17ቱ ኮሚቴዎች የድምጻችን ይሰማ አባላቶች፣ አክቲቪስቶች፣ ኡስታዞች፣ ሌሎችንም እያለን እየጠበቅን ነው ዛሬ እዚህ ጋር የደረስነው። የዛሬ የኛ ውጤት እዚህ ጋር የመተኛት የማንቀላፋት የተሰጠንን እስከ መልሶ እስከ መውሰድ ድረስ የሚደረስበት ችግራችን እዚህ ጋር ነው፣ እነሱን በመጠበቅ ማለት ነው። እኛ እኮ እነሱ እኮ እዚህ ጋር አላህ ለብቻ ለእነሱ የሰጣቸው ስልጣን የለም። እኛ ደግሞ ግዴታ እነሱን እንድንከተል የተደነገገብን የወረደብን ለእኛ ብቻ የወረደ ነገር የለም። እነሱ መስራት ባለባቸው ሰዓት አሰርተውን ዛሬ አቁመዋል። እንግዲህ ምናልባት የራሳቸው ሀጃዎች ይዟቸው የያዛቸው ነገር ይዘው ዝም ብሏል። ግን እኛ ግዴታ እነሱ ዝም ስላሉ እኛም ዝም ማለት አለብን ወይ ነው ትልቁ በሽታችን። አሁን እኛ ግዴታ ከላይ የሚያስከትለን ሰው በእርግጥ አሚር ያስፈልገናል ለሁሉ ነገር። ግን አሚሩ ደግሞ እኔ አሁን ምስተዓድ አይደለሁም ካለ ደግሞ ዲናችን ሲጠቃ፣ ዲናችን ሲጎዳ፣ መስጊዳችን ሲፈርስ ሙስሊሙ ያው ሙስሊሙ መጅል ነገር እያለው እንደሌለው ሲሆን ሴት ተማሪዎቻችን በየትምህርት ቤቱ ሂጃባቸውን ሲነጠቁ ጅልባባቸውን ጅልባብ የለበሰ ትምህርት ቤት አይገባም ሲባል ኒቃብ የለበሰ ሴት ዲግሪ ጭና የተለያዩ ዲግሪዎችን ጭና ኢቭን ስራ እንኳን በአግባቡ መስራት ያልቻለች ስንት ሙስሊም እህቶቻችን በየጉልት ጉልት ሻጭ ሆነው ከስራቸው ከተማሩበት የትምህርት ደረጃቸው ጋር የማይመጣጠን ስራ እየሰሩ ያሉት ዛሬ የቤት ውስጥ ቁጭ ብለው ቤት ብቻ ልጆችን አስተዳዳሪ የቤት እመቤት ሆነው ባለስንት ስልጣን መያዝ የሚችሉ ባለስንት ትልቅ ደረጃ ዶክትሬት ይዘው የተቀመጡ እህት ሙስሊሞቻችን አሉ። ይሄ ሁሉ የተፈጠረው ከምንድን ነው? ለእኛ አለን የሚለን መጅልስ ከማጣችን የተነሳ ሙስሊም እህቶቻችን በአግባቡ ጅልባባቸውን፣ ኒቃባቸውን፣ ሂጃባቸውን ለብሰው ስራ መስራት ከስራ ታግደው ከትምህርት ቤት ታግደው ይሄ እስከ መቼ ድረስ ነው እንደዚህ ሊቀጥል የሚችለው? አሁን ምናልባት ስለ ተማሪዎች ምንም ነገር እየሰማን ላይሆን ይችላል፣ የትምህርት ሰዓት ስላልሆነ ማለት ነው። ነገር ይሄ ነገር መቀጠሉ አይቀርም። አይተናል ብዙ ቦታዎች ላይ ከትምህርት ቤት ያባረሩ መስጅድ የሰላት ሰዓት ሲደርስ ሰላት መስገድ አትችሉም ክልክል ነው እየተባለ ብዙ ተማሪዎች ከትምህርት ቤት እየተባረሩ አጭር ሱሪ ለምን ለበስክ እየተባለ ወንድ ሳይቀር ከትምህርት ቤት የተባረሩበትን ሰዓቶችን አይተናል። እነዚህ ነገሮችን እነዚህ ሰባቱ ኮሚቴዎች ናቸው ወይ ነው መጥቶ ለአንተ መታገል መስራት ያለባቸው። አንተ የዲን ግዴታ ለዲን የመስራት ግዴታ የለብህም። ሙስሊም የዲን አልኢስላም ተበድሎ ዲን አልኢስላም የሌለው ስም እየሰጠ አንተ ፈላጭ ቆራጭ ገዳይ እየተባልክ በምትችለው ባወካት እውቀት መልእክት ማስተላለፍ ለምን? እኛ ትልቁ ችግራችን ይሄ ነው። የምንጠቀምበትን ይሄ ስልክ የምንለውና ያለን ኢንተርኔት ኔትወርኮችን የምንጠቀምባቸው ለዲናችን ቢሆን አላህ ሱብሃነሁ ወተዓላ ነገ እንደሚመሰክርብን ለምን እንዘነጋዋለን? አላህ ወደ ትክክለኛው መንገድ ይመልሰን። አላህ ቀናውን ይምራን። ሁላችንም በተቻለን ነቢያችን ሰለላሁ ዐለይሂ ወሰለም ሌላው ቢቀር እኮ ፈገግታ ለወንድሙ ለፊ ወንድም ስታይ ለወንድም ራሱ ፈገግ በል ብሏል። ፈገግታ ራሱ ሱና ሰደቃ ነው። እኛስ ሙስሊም በብሔር ተከፋፍለን አንዱ ሙስሊም ሲመጣ እንደ ጠላት የምንተያይበት ኢቨን በሙስሊም ሆነን ሰለፊ ሱኒ ምናምን እየተባብልን ተከፋፍለን የተለያዩ ፓርቶች ከተከፋፍለን እንግዲህ አኼራችን ምን እንደሆነ ብቻ አላህ ሱብሃነሁ ወተዓላ እሱ ይወቀው። አለክልሃል ዛሬ ስላዳመጣችሁኝ በጣም አመሰግናለሁ። በእርግጥ ብዙ ሰው መስመር ላይ የለም፣ እኔ አለም የለም። አንድ ሰው ቢኖርም ከመናገር ያለብኝን ከመናገር ወደኋላ አልልም።
ኢንሻአላህ አላህ ሰምቶ ከሚጠቀሙት ያድርገን፣ የተግባር ሰው አላህ ያድርገን። እንዲሁም በመጨረሻ ማስተላለፍ የምፈልገው ኢንሻአላህ እነዚህ በመጅልስ ዙሪያ በመስጂድ ዙሪያ እንዲሁም ደግሞ ምንድን ነው አላሁመ ሰሊ በነጃሺ ዙሪያ ኢንሻአላህ ሀሽታጎችን የምንሰራ ይሆናል በአላህ ፍቃድ። መስራት የምትፈልጉ መሳተፍ የምትፈልጉ ኢንሻአላህ በውስጥ አናግሩኝ። አብዛኞቹ ያው ደግሞ ኮንታክት ያለን ስለሆነ ኢንሻአላህ እናወራለን ማለት ነው፣ በምን መልኩ መስራት እንዳለብን ድምጻችንን ማሰማት እንዳለብን። እና በመጨረሻ ማስተላለፍ የምፈልገው ደግሞ ኢንሻአላህ ሁላችሁም በያላችሁበት ተደራጁ፣ አደራጁ፣ ተግባቡ፣ አንድነትን ለመፍጠር ሁላችንም እንስራ ማለት እወዳለሁ። ኢንሻአላህ ከማል ቦቶም የሚባለው አፕ ያለክ አይመስለኝም። ምናልባት እዚህ ጋር የመጨረሻ እድል ልሞክር ላስገባ፣ ከሞከርኩኝ ኢንሻአላህ አስገባሃለሁኝ፣ ካልሆነ ደግሞ ይቅርታ እንሻለን። በሚቀጥለው ቦተም አውርደ በእሱ ትደውልልኛለህ ማለት ነው። ሀሽታግ እንሻላ እንሰራለን። ኦስማን ሀሽታግ ግድ ነው፣ ግዴታ የሌሎቹን መጠበቅ አይኖርብንም። ከማል ኢንቫይት አድርጌ ያለው ከደረሰ አላውቅም። እስኪ ተቀበለኝና ለመግባት ሞክር። ኦኬ ፊልድ አድርጓል። እንግዲህ ኔት ነው ይመስለኛል። ሌላ አፕ ያለ ከይመስለኛል። ኢሞ ደግሞ ከዘጋ ከደወልክ ይዘጋብኛል። ኦኬ ኸለስ ከማል ይቅርታ፣ እንግዲህ ምንም ማድረግ አልችልም፣ እምቢ ብሎኛል። ኢንሻአላ ባላ ፍቃድ በሌላ ርዕስ እስከምንገናኝ ቦታው ምንድነው? ሀዩ ሌላ አንድ አፕ አለ በረምብ ምንድነው ከኢሞ ምናምን የጸዳ በረምብ የሚደውል ላሳይሽ። ቆይ ይሄ እዚህ ጋር ያለው ይታይሻል፣ ከቴሌግራም በላይ ያለችዋ ማለት ነው። ይሄኛው እዚህ ጋር ያለው በዚህ ይሄንን አፕ አውርዳችሁ ደውሉልኝ፣ በዚህኛው ማለት ነው። ይሄ እዚህ ጋር ያለው ይታያችኋል አይደል? ይሄ እዚህ ያለው በዚህ ደውሉልኝ። ተስፋ ይሄንን አውርዳችሁ በዚህ ድል ደውሉልኝ ትችላላችሁ።